ትናገራለህ? አንተ ምን በምን ትቀይሯልና ከመመቱ? ሰላም ሰላም ትንሽትልኝ ወገን ዘመን የነጀህ እንኳን ለጉጉት ፖድካስት በሰላም መጣችሁ። ዋጓን አስጥልኝ ያው ለናችሁ ለዛሬው ሳምንት ኤፒሶድ ኤፒሶድ 45 ነው። በጣም ስፔሻል የሆነ ኤፒሶድ ነው። 45 ቁጥር ለዳይሬክተራችን ሲግኒፊካንት ቁጥር ነው መሰለኝ። ለዚህ 45 ነው ባለፈው መላጣነ ተብያለሁ ሰምዛችኋል። አሁን ለዲ 45 ነው። ነገ ደግሞ ምን እንደምትባል ማለት ነው። ብዙ ጊዜ ኮመንት ያዩ ነበርና ቀደም ከዳግም ጋር ያወራንበት ነበር። ነገር ልጠይቃችሁ ከዚህ በፊት የፖስተናችሁን ቪዲዮዎች ወይም የቀረጻችሁን ፖድካስቶች ከተለቀቁ በኋላ ትዝላችኋል ኢንሴንስ እንዴት ነው? ላይክ አሁን እኔ ፐርሰናሊ ፖድካስቱን ከቀረጽነው ከለቀቅነው በኋላ አንድ ሳምንት ወይ ሁለት ሳምንት ኢንጌጅመንት እና አንይ ኖሯል። ከዛ በኋላ የሆነ ዝም ይላል አይደል? እና አሁን ላይ ግን ላይክ ብዙ ሰው ያያየን ምናም ሲመጣ የበፊቱን ኮንቴንቶች ማለት ይጀምራሉ። አዲስ ሰው በተለይ ምናም ማለት ነውና አሁን ኮሜንት ሲያረጉበት እንትን ይለያል ይገርመኛል ነገር። ስለምንድን ነው ስራም ትላል? ምንድን ነው አንደኛ እንትን ላሉ ኦሬዲ የሆነ አስተያየት ተሰጥቶ ያስተካከልከው ነገር ሊኖር ይችላል። ስለዛ ነገር ተደግሞ ሲጻፍልኝ እንትን ላይ እንዴ አሁንም ዛሌ ናችሁ እንዴ ነው አይደል? አሃለካ እነዚህ አዲስ ሰዎች ሊሆን ይችላል። ወዷ ለይዶ ያይት ግን በአዲስ ዌብሳይት ቢጀምሩ እነዛ ነገሮች እንደተስተካከሉ ያቆ ነበር። ከኋላ ጀምሩ ያይስ መጣብ ላይክ ሜቢ እንደ ግን ፕሮግረስ ያደረኩ ነው ብለህ አስባለህ? አሁን አንተ ልክ በአይዲያ ደረጃ በፊት የምታምንበት ነገር እየቀየርክ ትሄዳለህ ወይስ አንዴ ያስኮን ሐሳብ አትቀይርም? አዎ ያ ስናወራ እኮ ለምሳሌ እዚህ ስናወራ የኔ ሐሳብ ትክክል ነው ብዬ ሳይሆን ማውራው የኔ ፐርስፔክቲቭ የኔ ላመለካከት የኔን እይታ ነግራችኋለሁ። የእናንተን እይታ ሰማለሁ። የእናንተ ካሳመነኝ አምናለሁ፣ ካላሳመነኝ አውት ላይክ ኦኬ። እኔ ግን አንዳንድ ነገሮች ላይ ስቲፍ ሊሆን ይችላል ብዬ አስባለሁ። ግን ይሆነ ማለት ድርቅ ያልኩበት ሐሳቤን መቀየር ያልቻልኩበት ነገሮችን ላላቃቸው ይችላል። ግን የሆነ ዲፈረንስ አለ ይመስለኛል። ሁሉም ሰው እንደዛ ያለው ብዬ አስባለሁ። ግን የሆነ አንታውን ለሌላ ሰው ላይ የነገርከው ካልገባው ግን ለሱ ልክ ነው ብሎ እንደሚያስበው እኔ ጋርም ልክ እንደዚህ አይነት ነገሮች ይኖራሉ ብዬ አስባለሁ። ኦፍ ኮርስ እሱ ነገር ሁላችንም አድርገን ታጋለብ ያ ሁላችንም ይመጣሉ እኮ ምን እንደዛ ከዛ ያረጋሉ ብዬ አስባለሁ። እንደዛ ከደረኩ ላይ እንደዛ ከደረኩ የእናንተ ሐሳብ አላሳምንም ባይ አው ያለት ነው። እና ግን በጣም ረጃጅም ኮሜንቶች ምናምን እየተጻፉ ያዩ ነው አይታለው። አንዳንዶቹ ደግሞ ስፔሲፊክሊ ለብሩክ ለዳግም ተባላል። በጣም እንተን ነው አሁን ዌል ሬድ ነው በጣም የተማረ ሰው ነው። ሚመች አሁን ቮት ብናወጣ ዳግም ነው የተነጥ ጥፍር ነው ያምር ኢትስ አንላይክ። እኔ እናንተ መስራት አለብን መሰበራታችን ሻሻል አይደለም። አንዳንድ ያነበብካቸው መጻፎች ሼር አረጋላችሁ ኦፍ ኮርስ ብዙ ይላል ባይ ዘ ዌይ ያነበብካቸው የምታነቧቸው መጻፍ ሰጀሽኖች ካላችሁ ምናምን እንግዲህ ሳይኮሎጂ ኦፍ ማኒ የሚባል መጻፍ አለ። ዋው እሱን አንብቡ። ሳይኮሎጂ ኦፍ ማኒ በቅርብ ነው ያነበብኩት። እኔም ሪኮመንድ እሺ አንብብ ያልጨረስኩትን መጻፍ ሰጀስት ማድረግ ይችላል። ኦፍ ኮርስ ያ መሃል ላይ ደርሰ መሃል ላይ ማልደረስኩም ትራጀዲ ኤንድ ሆፕ የሚል መጻፍ ምን ያህል አንብበዋል? ላይክ አይ ኦነ እሺ አፔ ላይ ያለው ፕሮግረስ 25% መጻፉ ግን 2000 ምናምን ፔጅ ነው። አይ በቂ ነው 2000 ምናምን ፔጅ ደውነ እንትኑን ኢንትሮዳክሽኑን ታቃለህ መጻፉ ስለምን እንደሆነ ምን ሐሳብ ለማስተላለፍ አይ ሳይስቲ ኦፍ ዘ ወርልድ ነው የሚለው ታይትሉ ራሱ ናይት ሰሪ ሊ ጉድ ቡክ እኔ ኢንጆይ አርጓለ ሂስትሪ የሚመቻችሁ ከሆነ ናይስ እና የሆነ ደግሞ ጀምር የተውኩት መጻፍ አለ ዘ ራሽናል ሜል የሚል ፖዚቲቭ ማስኩሊኒቲ ቶክሲሲቲ ነው ባይዚ ለዛ ነው የተውኩት ሮኖ ቶማሲ እንዳታነቡት ልል እንዳታነቡት አይ አንብቡት። ሁሉም ሰው የሆነ እድሜያቸው ላይ ወንዶች በተለይ ማንበብ ያለባቸው መጻፍ ነው። አይ ተሻለ ፐርስፔክቲቭ አድገህ ከሱ መውጣት መቻል አለብህ። ኤግዛክትሊ አንብበው ማለት ነው። ያ ላይክ ዴቲንግ ላይ ሬድ ፒል ምናምን የሚባለው አይነት
ገባ ላይክ ስዋም ትፈልግ ለመንተነ ለመልከ ለገንዘብ ወይ ለሆነ ለእንትን ለሆነ ፓወር ምናምን ነው ስለዚህ እነሱ ነገሮች ስታብሊሽ አርግ ምናምን አይ ለኛ ስፔሻል ለኛ ሶሳይቲ አይሆንም አይ ዶንት ቲንክ እዛንት በዛንትን ውስጥ አልፈናል ብዬ አላስብም እኔ ሜቢ ኤክስፒሪየንስ ስላላለፍንበት ሊሆን ይችላል መጻፉ ግን የተጻፈው በምራባውያን እንትን ስለሆነ እዚህ ሴቶችን ሳይኮሎጂ ነገር ነው የሚያወራው አው ግን ኮምፓሪ ያደረገ ነው ሞስት ኦፍ ኢት እነሱ እንደዚህ ያረጋሉ ሶ አንተ እንት ነው ኮምፓሪዘን ነገር ነው ሬድ ፒል ብሉ ፒል ነገር እስቲ አ ያ ሱ ኮምፓሪዘን በጣም ማለት ለምንድን ነው ሁለቱን እንደተለያየ ነገር የሚታዩት ነገር ማለት አሁን ከፍሎ የሆነ አጌንስት ለማድረግ ነገር የሆነ ወንዶች እንደዚህ ስላሉ ሴቶች እንደዚህ ያረጋሉ ሴቶች እንደዚህ ናቸው የሆነ ሁለቱን ነገሮች አጌንስት ኢች አዘር የሆኑ የሚያስመስሉ አድርገው ኢሜጅ የሚስሉት ነገር ኤግዛክትሊ ዳትስ ሮንግ ያ ላይክ እኔ አሁን ይሄንን ሳነበው ማለት ነው አይ ዋዝ ጎይንግ ትሩ ኢን አ ብሬክ አፕ ናም ነበር ያ ትንሽ ያው ከራሴ ጋር ግጭት ላይ ስለነበርኩኝ ያ ይሆን ያለ እንትን ሰጠኝ አለ አይደለ አይ ሄልፕ ሚ ጌት ትሩ ኢት ከዛ ያው ወደ ዴቲንግ ሲኑ ስትመለስ ምናምን ነገር እንደዚህ ናቸው ይሆናል ኤክስፒሪየንስም አለ ትንሽ ልብ እንትን ተብሎ ከዛ እንደገና ደግሞ ይሄን አንብበ ምናምን ያው ሩትለስ ምናምን እንድትሆን ይገፋፋል ከዛ ግን ዩ ግሮ አውት ኦፍ ኢት አለ ግን ኤሴንሻል የሆነ ስቴፕ ነው ቢያምናሉ ስቲል እነ ሉኪንግ ባክ አም ግላድ አይ ሬድ ዳት ቡክ እንደዚህ አይነት መጽሐፎች አንብያለሁ አክቹሊ አይ ችግርም ይሆነው ከዛን መጻፍ አመበ ሌላ መጻፍ ካላነበብ ከጥሉ ራስን ማቀየር ከሆነ ወይም ራስን አይነት ፊልድ ውስጥ እዛው ፊልድ ውስጥ መደረኩ ተመሳሳይ መጻፍ አይነቶች መታነብ ከሆነ ያ ይርካ ያ ላይክ አሁን ሶ ዩ ሂስ አን ኦልድ አስ ጋይ ኮ አይ ቶል ሮሎ ቶማሲ ሂስ ፕሮባብሊ ኢን ሂስ 60ስ ኒንጃ ሶ ዩ ዩ ነው ሂስ አ ዋይት ማን ዩ ነው ኢን ሂስ 60ስ ሂስ ላይክ ዩ ነው ድምብለ ብታዩ ሂ ሉክስ ላይክ አ አይ ዶንት ዋና ሴ ዘ ወርድ ብቻ እሱ ተመችቶታል ይገንዘብ ያገኘ ዝም ብሎ ፓርቷን ፓርቱ ያሉላል ይለቅ ይችላል ፖድካስቶች ላይ ብናን እየቀረበ ስለ ሴቶች ሳይኮሎጂ ያወራል ምናምን ያ ያ ወልም ጻለ ኢንስቴሊየንስ ያ ያወረዱ ነው ፕሌናቸው ዛሬ ገስቶቻችን ስለሆነ ኤሊኑስ ግን ጣፈዋ ከቪዲያ ላይ ወት ገብሩና what happened god damn በቃ ተረስ እንተና ጆሮገን ይሰራውን እንተናይታል ይሁን አድ አይ ቲንክ ኢንስታግራም ላይ መሰለኝ ይለቀቀው የዩክሬን ይሄ አላርሙ አለ አይደል ይሄ እንደነው ሳይረኖቹ አዎ ያድጋ ጊዜ እንትኑ ሳይረኑ በሱ ጀመረና ከዛ የዩክሬን ምናም ቦምብ ፍንዳታ ነገር አሳየና ከዛ ዘ ኔክስት ሲን ኢዝ አድቨርታይዝ ማስታወቂያ ላይክ ኮምፕሊትሊ ዲፈረንት ቲንግ ዋት አስሙ አቴንሽን ለመሳብ ነበር አስሙ ይሄ በጣም ኖት አይ ሚን ካም ኦን አይደለም ሊሚት አለው ማርኬቲንግም ብትል ጀለስ በጣም ሂስ ፑሺንግ ኢት ባይ ዘ ወይ በጣም ካንስል አልደረግም ብሏል መሰለኝ ያ ይሄ ካንስል ያስደርገው ይሄ ላይ ካንስል ያስደርገው ይገባል አይደለም ለመሰለ በቃም ዲክ ሙቭ ሪሊ አንኔሰሰሪ ወላ አላስፈልግም በኢትዮጵያ እንደዚህ ማስወቂያ ቢሰራ ኢማጂን ላይክ ዩድ ፊል ኢት እነሱ ነው ያሰበው ከዛ ግን ወራ ደ ኮመንት አሁን ይሄ ምን ስኖፍሌክ የሆነ generation they can't take the video quite video ni yefelleku they can't take this shit lightly beta ndi aswali what's wrong with the count nisha neger kunich trigger taregen gab eh so trigger marak son is just no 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 I was wrong I think it's yesian entenu my bad jogan ne postetaw gen yesian the horizon cnn yes okay she what do you mean quoi ይታያል? አዎ እንዴው እዚህ ጋር እናረጋግላችኋለን ቪዲዮ ላይ ኦኬ ዴተሩ ላክለት አዩ ከዛ በኋላ ዘ ኔክስት አፕል ቪስ ካደረ እና ማይ ባድ ጆሮ ገና አይደለም የለቀቀው ጆሮ የለቀቀው እሱ ሪቼራ ነው ስትሮንግ ዊዝ ደም ብሎ ነው ሼር አረጋ ያ ሚክሰስ ሲኒን እንኳን ነው ሚን አይ ዩ ኤክስፔክት ዘ ቢስት ኒ ባይ ዘ ዌይ ኒውስ ሚዲያ ትቻለ ያ አኒ ለኢንተርቴንመንት ነው ለኢንተርቴንመንት ኩርስ በላ በጣም ብዙ እንትኖች እየተባሉ ለምሳሌ ዌስት የምራቡ ሚዲያ በጣም ውሸት የሆኑ ነገሮችን እንትን እያደረገ ነው ላይክ እውነትን እየፈጠረ ነው በላ የምር ዳስ ዋት ዴር ዱዊንግ ባይ ዘ ዌይ
1984 መጽሐፍ ላይ ትዝ ይላል the truth ምናምን የሚባል እንት ነበር yes እና አሁን እንደዛ የተደረጋ ለመሆኑን በምን ታውቃለ ለምሳሌ ብሩክ አሁን አንተ አቋሉ ይሄ እርግጠኛ ነኝ የምትለው የታሪክ ኢቨንት ላይ ሄደስ ታነባውን መጽሐፍ ላይ የፈለክ በቶታል ሪሰርች ስታደርግ አንተ ከመታሰብ ሌላ ነገር ተጽፎ ብታገኝ ምን ኤክስፔክት አደርጋለህ that's not real history አይ እኔ ቻለ ነው መታሰብ አይ እኔ ሰቺ ነው ነው ብለህ መታሰብ ኦርዶ ወይስ እንዳለው አይ ላይክ ኦሬዲ የሆነ ሜንስትሪም ትምህርት ላይ ተማር ነው ሂስትሪ አለ ከሱ ናራቲቭ ውጣ ያለ ነገር እንደ ሂስትሪ ሲቀርብልህ ትክክለኛ ሂስትሪ አይደለም ነው የምትለው አይ ሚን ዳሽ ዩ ጎ ቱ ሪስፖንስ ያ አይደለ እንዴው እንደዛ አይደለም በተደጋጋሚ እሱ ስታይ ግን ተቀበላል I don't want to get into that any design ነገር ተደጋጋሚ ሳይ በቃ I don't even know what happened in history ነው የምለው አሁን እንደ ያዝ ያለውበት እሱ ጋር ነው ማለት እሺ ግን አንተ እንደዛ አትልም ግን እንደዛ ተብሎ ተጽፎ ተጽፎ ካንተ ቀጣይ የሚመጣው ሰው ግን የፎልስ የሆነውን ኢንፎርሜሽን ነው ያ አሁን በተለይ አሁን ታሪኮች እንደዛ ሲጻፉ ስፔሻሊ ሞር ኤቪደንስ አለ አሁን ደግሞ ይሄው የተናገሩ ስማ ምናምን ነገር ነው ሁሉ ጊዜ አሸናፊ ነው መጨረሻ ላይ ስቶሪ ጽፎ የሚጨርሰውና ኢትስ ክሬዚ አሁን ላይ አሁን ላይክ ለፑቲን የሚሰጠው ኢሜጅ አለ አይደለ ላይክ የሆነ ናዚ ነው ሂትለርን እንደገና ሞደርን ዴይ ሂትለር ያ ሞደርን ዴይ ሂትለር ያን ሁሉ ናሬቲቭ አሁን ኢማጂን አሁን ዘ ዌስት ማሸነፍ ካቻለ ይሄንን እስከ መጨረሻው ድረስ በዛ ይቀጥላል በቃ ታሪክ እንደዛ ነው የሚቀጥለው ሂትለር የሚባለው ሰውዬ የሆነ እንደዛ አይነት ኢቪል ሰው ነበር ነው ሂትለር ማን ነው አይ ሚን ፑቲን ሚክስ ዩ ኳስቸን እንትናን ራሱ እኮ ሂትለር ኤግዛክትሊ ሁለት ይሄ እንትንን ዲናይ የሚያደርጉ ሰዎች የሆሎካስት ላይክ ናዚዎች ኮንሰንትሬሽን ካምፕ ላይ ምናምን በጣም ተገለዋል ምናምን የነዛን ዲናይ የሚያደርጉት ሰዎች ራሱ ዴ ማይት ሃቭ point maybe on like you can't on the ziga mesela mindinno racist sato wem offensive sato nin neger menagarat impossible kabar and they nazi ndeza la rega made of hitler ndeza la rega kalk beka exactly tabelta you know suicide no beka social suicide no imagine hitler ashenfo yonu rotornet oh wow mena yesa narrative neber imisaf yeah ezinyaw completely flipped hono malat no እነሱ ኢቪል ሆኖ ነበር የሚጻፉት ማለት እነማ እንግላንድ አሜሪካ ወስተፓናት ጀርመኒ ኢዝ ዘ ዌስት እና ታሪክ ጻፊው ነው መጨረሻ ላይ የሚወስነው ምክንያቱም አሸናፊ ከሆነ ማለት አሁን ያላለቀ ታሪክ ሲሆን ምንድነው እየተካሄደ ያለ ነገር ሲሆን የሚወጡ ናሬቲቮች አሉ ከራሻም ከራሻ ናሬቲቭ እየተሰማ ነው የጀርመን ናሬቲቭ እንደነበረ ታውቃለህ ጀርመኖች እኮ በዛ ጊዜ እኮ በቴክኖሎጂ ደረጃ ከአሜሪካም ከእንግሊዝም እኩል ነበሩ ሬዲዮ አላቸው የራሳቸው ኒውስ አላቸው ፕራሽሊ ሴ ዴር ሄድ ኮንዶም ዴር ሄድ በአብዛኛው ነገር እንደውም ጀርመን የናዚ ሳይንቲስቶች ናቸው ናሳ የገቡት ኤግዛክት የናዚ ጀነራሎች ናቸው አርጀንቲና ሄደው ተቀመጡስና በዛ ስተ የራሳቸው ናሬቲቭ አላቸው ግን መች ነው ሰምተን ተጣቀው የነሱን ፕሮፖጋንዳ ፕሮግራሞች መሽሻም አጣ ላይስ ኦፍ ዲ አርዝ ነው ያ እሱም እንድትሰማም አይፈልግም ሲጀመር እና በዛ በኩል ካየው ኢትስ አሸናፊ ነው ታሪክ የሚጽፈው ስለዚህ አሁን ያሸንፈው ተብቀ ከራሻ ሳይድ የሚወራ ነገር አለ ፍርስ አለ what are they saying አሁን አይ ቲንክ እነሱ ቢልድ ያደረጉ ያሉት ከሰማሁት ነገር ምንድነው አሁን ዌስት ምራቡ መገናኛ ብዙሃን ለ እንትን የዩክሬን አሁን ሪሲስት ምናምን ይሄ የዘረኝነት እንትኖች ምናምን አሉ አይደል እና የሚጠየቁ ጥያቄዎች ምናምን ኮንሲስተንት ለምን አትሆኑም ብሎ ፑሽ ያደረጉ ነው ለምን ሌሎቹን እየሳጠቁም ለምን ነው እንዲህ ብቻ ራሽያኖች ናቸው yes like the russian government ማለት ነው because the people i think they are on the side of ukraine በሎ በጃዙ አሁን በዚህ ሰዓት i mean russian government እና ሰው አንድ አይነት ሳይድ ላይ ነው ማለት ይከብዳል በምን አቀለን we don't know that good point ግን imagine አሁን የማይፈልገው አይነት ዶሚናንትሊ ህዝቡ የማይፈልገው አይነት ነገር እየተጋደቡ ለምን ነው ፑቲንን የሚያወርዱት? አይ ፑቲን የብዙ ሰፖርተሮቹን እንትን ያጥ ሰፖርተሮቹ እንኳን እንደ ባክ 100% ነክ ሰፖርተራል ሁሉም ነው ማንኛውም ሰፖርተር ኮመን ፒፕል እንደዛ አይመስሉኝም ለምን ህዝቡ ተጨቁማል ነው ማለት ነው እና የሆነ ሰልፍ ይወጡ አሁን እየተመታሰር ጀምሯል መሰለኝ ራሽያ ውስጥ ራሱ አሜሪካ ውስጥም ታስሮ ነበር ባይደን ሲመረጥ what are you talking about I'm not comparing America democracy to Russia democracy. Democracy is not a limit. Exactly. I don't compare it to the other. What I'm saying is,
ራሻ ውስጥ አሁን ሞር ሰዎች አውትስፖከን እየሆኑ ነው ያ against the regime ማለት ነው እና maybe so yom ይቀርው ጊዜ ላይ ስልጣን ላይ ይቀርው ጊዜ አጭር ነው ይመስለኝ ከትንሽ አመታት ማልፍ አይመስለኝም ስለዚህ አሁን ሄዶ ሄዶ አሁን ይሄ ነገር እንዴት ነው የሚያልቀው እስኪ ማለት ማማሉ ዩክሬን እና ራሻ ኖ ዩክሬን እኮ ኢትስ ጀስት አዎ ኤግዛክትሊ ኢትስ ናት ኮላተራል ዳሜጅ በጣም በጣም ኔቶ ያሳዘነ ነገር እሱ ነው ኔቶ እና አንተ ስለዚህ እንዴት ነው የሚስማሙት አብዛኛው ሀገር እንደዛ ነው ምንም የሚስማሙት ኔቶ እና ራሻ አሁን እኮ ማለት እኔ አንድ ነገር ማለት ለምሳሌ እነዚህ ካንትሪዎች ለምሳሌ ላይክ ሚድል ኢስት አፍሪካን ካንትሪ ምናምን ቢሆኑ ኖሮ ይሄና ፈሱል ላይ መጣም ነበር ይሄና ይመጣል ግን ኬት አንግል ነው የሚመጣው ነው አይ አሁን እንደሚባለው አንተ እንዳለኮ የራሽያን ባለሀብቶች ሳንክሽን ተደርጓል ራሽያ ሳንክሽን ፖለቲካል ቤስ ነው ላይክ እሺ ቀጥል ተደርጓልና አፍሪካ ሀገር ውስጥ ግን ቢሆን ያው ተደብደበ አልቀ ያልከው አልቀ ይቀርው ቀርተ ሳንክሽኖቹ ቤስ ናቸው ከዛ ሲፈልጉ ይወጣሉ አይ ዶንት ቲንክ ኢትስ ቤስ ቤስ ነው ምልህ እንደው ለምዶ መሰለ ባለሀብቱ እንደዛ ስላደረክ ምንድነው ሶ ዋት ወይስ ከሱ ብቻ ሳይሆን በሁለቱም ሳይድ ነው የሚቆርጠው ምን አንተኮ ገበያኩ ማለት አንተ የሆነ ነገር ሰጥተህ ነገር ትቀበላለህ ነው አይደል? እነሱም ሳይድም ሉዝ ያረጋሉ። እነሱም ሳይድ ሉዝ ያረጋሉ። አንተ ግብጽም በጣም እየተጎዳች ነው አይደል? ትጎዳለች። በስንዴ ምናምን በስንዴ አ እኛም በስንዴ ደርስ እንቁላል እንቁላል ነዳጅ ምናል እንደሄደ አየ። ነዳጅ ያ አ ኢማጂን አይ ጌስ ዩ ሃቭ አ ፖይንት ግን እኔ ደግሞ የሆነ አሁን የራሻ እና የዩክሬን አሁን ካየህ ላይክ 24 አወርስ ኒውስ ይሄ ነው ሌላ ነገር የለም ከኮቪድ ብሷል ኮቪድ ጠፍቷል ባይ ዘው አሁን ኮቪድ ሲል ኮቪድ ማን ነው ኮቪድ ፒፕል ጠፍቷል ኮቪድ ትክክለኛ ነገር እንደሆነ እንገምታለን ማስክ ማንዴትም ያነሱ ነው አሜሪካ አይ ሚን ሺፍት ነው በቃ ካንዱ ወሬ ወደ ሌላ ወሬ አሁን የለም ኮቪድ ግን ለጊዜው ሚዲያ ያኔ ኮቪድ እንደነበረ እንደ ራሻ እና ዩክሬን ወር አልነበረ አልነበረ ወሬው ይሄኛው ኢትስ ክሬዚ አር ላይክ ስለዚህ ስትከፍት ሌላ ዜና የለም እና ዜናውም ደግሞ ዜና አይደለም የሆነ አመለካከት ያለውን ሰው ያመጣና ይደግም የሆነ ነገር ያወራልሃል ከዛ ያንኑ ደግሞ ሌላ ሰው ያወራልሃል አብዛኞቹ ዜናዎች ባይ ዘይ ውሸት ነው ላይክ ኢቭን እንትን እየተበሪ ነው እውነትን እየፈጠሩ ነው ነው የሚለው ኦኬ ላይክ ሪፒትሊ እየነጋገሩ ስቶሪ እየፈጠሩ ነው ላይክ ገብቷል እና እስኪ አውትካሙ ምን እንደሚሆነው ላይክ ከሌላው ጦርነት የበለጠ ለምን ነው ለዚህኛው ካቨርጅ የተሰጠው ብለህ ስታስብ ያርሞርቲብለስ ዲሳር ዩሮፒያን ዲሳር ዩሮፒያን አው አይዮትኩ አሁን እንደዚህ አይነት እንትኖች ሳይክ የሰውን ኢሞሽን ስተራፕ ለማድረግ ነው ሃቭ ዩ ሲን ዘ ቪዲዮ ሄ ጦንትን ውስጥ ወደ ባቡር ሊገቡ ሲሉ ምናምን ጥቆ ጥቆ ያረጉ ነው ያ በቃ ከዛ አሁን ይሄን እንደ ሚሊተር ሬስ ኢሹ አሁን ወዲያው ማለት ነው ከዛ በኋላ አሁን እንግዲህ ሳይድ ሊድ ነው ማለት ነው እንደዛ የተገፋው ሰውዬ አሁን አንድ ሁለት ደደብ ሰዎች እንደዛ ስላረጉ አሁን በቃ ጥቁሮችም እዚህ ጋርም አሁን ብላክ ላይፍ ስቲል ማተር አሁን እንደዛ ስታቀርበው አንተ አንተ ስለዚህ ጥቁሮች እየተገለሉ አይደለም እንዴት ሚዲያ ላይ ሙሉ ስቶሪውን ግን ልታገኛ አትችልም በቃ ሰው የሚፈልጉትን መርጠው የሚፈልጉትን ሰዎች መርጠው ኢንተርቪው የሚያደርጉት ትሬቨር ኖዋን በዚህ እንደዛ ነው ያደረገው ይስ በቃ ይሆናል ግሩፕ ኦፍ ፒፕልን ስተራፕ የሚያደርገውን ፓርት መርጦ ያን ይናገራል በእርግጠኝነት እስከ ዛሬ ድረስ ባይደን ከተመረጠ ጀምሮ የሚዲያ ማርኬት በጣም ወርዶ ነበር አሁን ግን ቢያወሩ ማንንም ይሰማቸው የለም ቻይናን ቢያወሩ ማንንም ይሰማቸው የለም ዱድ አሁን አንድ ፖስት በ24 ሰዓት ነበር ሁሴኒን ሀብታም ያደረገው ኤግዛክትሊ እስኩር ደዋላ 40% ነው አንዴ ቀደሰው ቪውሺፓቸው can you imagine አሁን ግን ለኩ እኔ አሁን ስንት አመት አይቼ ማላቀው ሰው ኢማጂን ለከ ገብቼ ሲኒን ነሽ ፎክስ ነሽ ማነስ በይብቀ የባጤ ቁጡን እንትን ስል ከዚህ ወነሳ ለግን ይሄኛውን አይተ ቀጣይ ቪዲዮ ማንዴት ከዛ የሆነ ኒውስ ፊድ ምናምን እንዳለሱ ይሆናል ሙሉ የሲኤንኤን ፎክስ የሚል ፕሬሳ እና ኢንትረስት ስለዚህ የተወሰነ የምንድነው የዘረኝነት ይዘት ያላቸው ኮንተንቶች ፑሽ ስለተደረጉ ነው እንጂ በያስባሉ እንጂ ማሱ እንደዛ አይደለም ብለታ ሰርቫይቫል ሞድ ላይ ነው ሶ አዩ እሱ አይ ዶንት ቲንክ ዴ ሃቭ ዘ ታይም ቱ ቲንክ አባውት ሬስ በዛ ሰዓት ላይ ያጋጥም የሚችል ነገር ነው ግን ሁሉም ሰው ሬሲስት ነው ሚለውን አይደለም ጠይቃችሁ ግን ፑሽ ያደረገው ነው እንጂ እሱ ነው አሁን ኢትዮጵያ ውስጥ እንደዚህ አይነት ሲቹዌሽን ሃፕን ቢያድርግ
ተመሳሳይ ነገር ሀፕን ያረጋ አይ ቲንክ ዊ ወርስ ሀበሻ ወርስ ነው ኤግዛክት ፈረንጅ መጀመሪያ ምን ነው ሱጥ ይመስለኛል አዝ አክባሪ በጣም እንትንን ላይ ምንድነው አክባሪ ሳይሆን ላይክ በአገራችን ምናምን አለቀናን ነው ጣምን ዋጋለን አይነት ማለት ምንድነው እንደዛ አይመስለኛው ሀበሻ ይመስለኛል ቀደም ብያለሁ ነው ዳግም ይያል ያለው እኔ ይያልኩ ያለው ማለት ነው ነጮቹን ሳይሆን ምናስወጣ እዚህ ሀገር ውስጥ በሬስ የተሻለ ቦታ አለን ብሎ የሚያስቡ ሌላው ሰው completely discard ነው የሚያደርጉት ከዛ ይሄ እኔ personally human nature ነው ብዬ ነው ማስበው የሆነ ነገር ሲመጣብህ አንተ ቤተሰብን ታስቀድማለህ ወይስ ጎረቤትን እና አይ በአገር ሲመጣ እንኳን እንደዛ አይመስለኝም አይ ለነገር ነው በሬት ያደርጉት ማን በብሄር ያደርጉት you think so አዎ ያደርጉት ማለት አንድ እንት ነው በቃ ሁሉም ሰው በአንዴ አንዱን ክላን አንዱን ብሄር አንዱን ኤትኒሲቲ አንዱን ብሄር መርጦ አይደለም እንደዛ አታክ የሚያደርጉ በአገር ነው እዛ የቡድን መለካከቱ ወደ ሀገር ያድጋል ወደ ሀገር ያድጋል ግን እኔ ለማለት የፈለኩት መሰለ አሁን ትናንትና ነው ለፈረንጆች የተለየ ቦታ ስለምንሰጥ እነሱ ቀድመና ለምሳሌ አንድ ቪዲዮ ፈረንጅ ያበሻ ምግብ እየሰራ ቢሰራ ኮሜንቱ ላይ ትናንትና ያረው ነበር ለምሳሌ አሁን የተለያየ ሀገር ህንድ ምግብ ምናምን ለምሳሌ አንድ ዩቲዩበር የህንድ ምግብ ሪቪው ቢሰራ ከሰሩ ህንድ ማህበረሰብ መጥቶ እንትን ሲላጥ የህንድ ባንድራ ሲለጥፋት ዶሮ ሲበላ እና ሜቢ ሆነ ምንድን ይባለው ከሰው እንትን ቫሊዴሽን እንጠብቃለን እና ያንን ቫሊዴሽን ለማግኘት ቀድመን እናስወጣ ይመስለኛል ፈረንጆች ማለት ሆነ እንግዶቹ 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 እነሱ መጀመሪያ ተጋደልና አፍሪካዊ ሆኖ አሉ አይደል ጥቁር ሆኖ አፍሪካዊ ለማለት ነው ያዋጋቸው ሲሪየስሊ እነሱ ይወጣሉ ወይስ ቆይ ምንድነው ሀፕል የሚያደርገው አዎ ለአሁን በእኛ ህዝብ አመለካከት ከላይ ፈረንጃል አረ ተው እባክህ ተው ከዛ አበሾች አሉ አይደለምኛ አይደለም አመለካከታችን ተው እንዴ ኖ ለፈረንጅ ምን ሰጠው ቫልዩ እኮ በጣም ትልቅ ነው እኛ yes አበሻ አዎ በጣም ትልቅ ነው ምን ሆነ እንጃ እኔ አይመስለኝም በጣም ትልቅ ነው ለአፍሪካ ሀገር እንደዛ ነው ለአፍሪካ ሀገር እንደውም ያለን ለአፍሪካ ግን ያለን እኛንም አፍሪካኖች ብለን አናስቡ አፍሪካኖቹ መጡ ነው የምትለው አንተ እኮ አፍሪካዊ አት ፈረንጅስ ነጫጭባ ማለት ልትል ትች ግን አሁን ለምሳሌ አሁን አንተም እኛም አፍሪካዊ ለፈረንጅ የሚያስቀብጡ አበሻ ዶላር ዩሮ ምናምን ስለፈለገ በቃ ትራፊክ እተተይላል ለምን በቃ ጉቦ በዶላር ነው የሚሰጠው ላስባል ሰርቪስ የሚያደርግ አገልግሎት የሚሰጡ ተቋማት ለፈረንጅ የተለየ ቦታ የሚሰጡ አይመስልም እኮ ከነሱ there's more money to get ብለው ነው እንጂ ከእንትናቸው ምናምን ስቆፍ ላይክ ሌላም ባለሀብት አበሻ ጋም እንደዛ ነው እተተ የሚሉት ያ ያ that makes sense አስቲ አስተታችሁን አስቀምጡ እኔ አንተ ባለፈው ያጋጠመኝ ነገር አበሻ ጉቦ ቢሰጠን በብር ነው ስማ እኔ በጣም የሚገርም ነገር ያጋጠመኝ እንደንገራችሁ ባለፈው አነገርኳችሁ ኦኬ መሰለስ ነው መሰለ አይ ካፕል ዴይዝ አጎ ያገኘሁት ሰውዬ ነበር ማምን እና መጨረሻ ላይ የሸኝ ነበር እዛ ሂዝ ጋት አ ናይስ ካር እና እኔ ኳራ ተቀምጬልህ ከፊት ለፊት ሰው አለ ጓደኛው አለች ማምን እና ማታ ነው ይሄንልህ መንገድ ዳር ላይ አንድ ቆመች ሴት አለች ቀና አለችና አየችው ልጁን አየችው መኪና ላይ አየችው ከዛ ወዲያው ማለት ነው ላይክ ሪፍሌክስ ነው ይመስለው አለችው ስልክ አለችው እና ላይክ እኔ ጆና ላ እኔ እንደዚህ ገጥሞኝ አቅም ላይክ ሁከርስ ምናምን ሜቢ እንደዚህ ሊያደርግ ይችላል መንገድ ያለፍክ ግን እቺ ስለ ኖርማል የሆነ ኩከርናን የሌለበት አካባቢ ነው ገባ ኦኬ እና መንገደኛ ነች በቃ መንገደኛ ቆማለች የሆነ ሰው እየጠበቀች ምናምን ነው የሚሆነው ፕሮባብሊ እና ኖርማል ልብስ ነው የለበሰችው ምናምን ወጣት ነች ስልኳን ነው እዛ ጀለስ ማለት ነው ላይክ ኢትስ ናቲንግ ሂዝ ላይክ ዩዝ ቱ ኢት ገባ ከምንም አልቆጠረው እዛ እንዴ ያምጻት ሰው ቦይፍሬንድዋን እየጠበቀች ቢሆን ደግሞ
እና ፖይንት ይገብታል መቼስ አይደለ ገብታል አለው ሰው እንደዛ ነው በቃ አው ላይክ ህይወቱ ማሸነፍ ነው የሚፈልገው ማንኛውም ሰው እና እንደዛ ነው እንትናቸው እንጂ ለ በቁራ ተነራን ለይ አረ ጭራሽ ስለዚህ እንደዛ ከሆነ ሬሲስት አይደለንም ማለት እኮ እኛ ሬሲዝማችን ለኛ ነው in favor of ourselves እኛ ከሌላውን ግን እኛ ራሳችንን ከሌላውን ለያለን በጣም በጣም ማለት በእምነታችንም በሚገርም ሁኔታ አሪፍ ቦታ አለን ኢትዮጵያኖች በክርስትና ላይ በጣም የሚገርም እስልምና ላይ እስልምናም ላይ እንደዛው የሚገርም ቦታ አለ እንዴት ሆነ አላቀም ያው ለራስ ኮርስ ሊሆን ይችላል አይ ያለን ይሄ ላይ አንዳንድ ነገሮች እውነት ናቸው ያለህበት ቦታ ለ ዓለም ላይ የነበሩ ታሪኮች አክቲቪቲዎች ቅርብ ነ ያዚህ ያ ቅርብ ነ እና እዛ ሰፈር ሆነ ደግሞ ስም ሳይጠራ ቢታወቅ ይከብዳል ነገር ትሬድም አለ ምናምን አ በንግድም ትገናኛለህ በምናምን ከሚድሊስት ጋር ከሚድሊስት ጋር ስለምትገናኝ አብዛኞቹ ሪሊጂዮኖች ደግሞ ሚድሊስት ላይ ተፈጠሩ ስለሆነ በሚገርም ሁኔታ ለምን ይመስላል እሱ ነገር ግን እንጃ ለምን ሚድሊስት ላይ ነው አብዛኛው የዓለም ታሪክ አሊፍ ሌላ ዓለም እንዳልነበረ እኮ ነው አለ ገዛ ወለ ወደ ቦም አክቹሊ ሙቪ ያረጉ ይመስለኛል አይደለም ነው ከሚድሊስት ሌላ ዓለም ላይክ አብዛኛው እምነት ሚድሊስት ተፈጠረ ማለት ሌላ ዓለም ግን ትላልቅ እምነት ያላቸው ቻይና እና ህንድ ያሉ ሪሊጂዮኖች አሉ ፖፑሌሽን ነው አሶ ፖፑሌሽን ብዛት እንዴና ምን አስ ቻይኒዝ ምን ነው ቡዲስት ቡዲስት Hinduism Taoism and the Indians assume Taoism Tibet that's China too ah is a Japanochu mendebere yer katana Confucianism China no Confucius China no yesu philosophy neger stability religion atakatalko yonal it's religion at some point religion is communist philosophy I don't know what ለምዶ ሚድል ኢስት የተፈጠረውና ምናልባት በአለም ላይ የተደረጉ ምንድነው ሜጀር ቼንጆች እዛ ካቢስ ለመጡ ይመስለኛል ያ እና በእንትንም ምንድነው ሲመስለኝ አብዛኛው ስልጣኔ የመጣው ከዛ ነው ላይክ እና ማያ ኢንካስ ምናን ዛሬ ኢንካ አይ ዶንት ኢንካ ማያ ኢንካ ሳውዝ አሜሪካ ማያ ግን እዛ መሰለኝ እሱም ሳውዝ አሜሪካ ወይት እሺ ምድሩ እዛ የመጣው ሚድል ኢስት ሱሜሪያ ሱሜሪያ ሜሶፖታሚያ ሜሶፖታሚያ ባቢሎን ዋን ኖ ባቢሎን አክቹሊ ሮም ስለዚህ ዋን ኖ ኢትስ ባቢሎን አህ ኢፍ ዩ ቲንክ አባውት ኢት ሶ ከዛ ግን ወዴት ነው ይደው እነሱ ስለተነች ያ ሞር ከግሪክ ወደ ሮም ወደ ግሪክ ወደ ሮራቹ አርጓል በያስባል ግብጽ ኢትዮጵያ ያ ሚድል ኢስት ባትለን ምዛው ሰፈር ግን ሚድል ኢስት ለምንድነው ስፔሻል ያደርጋል ላይክ ሲቪላይዜሽኖቹ ያኔ የሆነ ዓለም ላይ መጀመሪያዎቹ ሲቪላይዜሽን ውስጥ ነው ወደ ዛ የትሬድ ቦታ ስለሆነ ይመስለኛል የሆነ ከአፍሪካ ሙተ መሄጃ ወዛ ነው ከቻይና መጣ በዛ ነው መታልፈው ከዩሮፕ መጣ አክቹሊ ከቻይና ስትመጣ አልነበረም እንደዚህ ማለፊያ ትመጣ በኢንዲያ በኩል ስትመጣ በታች እንዲዞር ከዛ እንዲ ነው መታልፈው ለሲልክ ሮድ ባሉ ቤት በኩል ያ ያልፋ በራሻ በላይና በታች ነው ስለዚህ በፊት ግን በመሃል አታቋረጥም ነው መልኔ በመሃል በድሮ ሂስትሪ ግዚ ወደ ሳውዲ አመጣም በስዊስ ካናል እና ነው ለም ያኔ ኦፍኮርስ አይ ወደ ሳውዲ በመርከብ አይደለም በእግር ነው እኮ ዳርዳሩ እንደዚህ ከዛ በኢራን አድርገ ምናምን በሲሪያ አድርገ ወደ ቱርኪ ትገባለ እና በዛ ምክንያት ነው የሚመስለኝ ይመስለኛል ትሬድ ሴንተር ስለሆነ ይመስለኛል እና እነተለያዩ ሪዝሎሽ ሊሆን ይችላል ቤቢ ስነ ጽሁፍም እዚ ቀደም ብሎ ወደ ስነ ጽሁፍ ስለገቡ ምናምን ቤቢ ያ እንት በዛው ስለሰበ ቲዮሪ ይሄኛው ሪያሊቲ የሚመረበት ሰዎች እዛ ነው ነገሮች ከዛ ነው የጀመሩት እዛ ያ ያ ከዛ ወደ ባረኩ ዴቪድ አይክ የሚባል ሰው የምታውቁ ከሆነ ታዋቂ ሰው ነው የሚናገረው አይነት ነገሮች ማለት ነው እና ወደ ስንት መጻፎች አሉት ወደ 50 ብዙ ዊ 50 ማለት ነው ባም በቅርብ ያጣውላ አደከምከው ለማጣፍ ስንት መጻፎች አሉ ስትል ወይ አለ በጣም ብዙ ነው አልገባም ዝም ብሎ የሚጽፈው በቃ እኔ እሱ ለሚጽፈው አይመስለኝም ደሞ የሆነ አሁን በቅርብ ያጣው ላይክ ኮቪድ እንደመጣች በጣም ብዙ መጻፎች እንደዚህ አይነት ወጣ እና አይ ቲንክ አሁን ዴቪድ አይክ ምናምን ያልክ ስለ አብዛኛው ኢትዮጵያ ውስጥ ግን ብዙ ሰው አሁን ኢሉሚናቲ ነው ምናምን ስለ ኢሉሚናቲ ነው ያወራው የኛ ሀገር ዴቪድ አይክ እንትን አይደል እንጠራዋለን ብለን ነበር እኮ እሱ ያ እሱ ኖሮበት ይሄ ወሬ ቢወራ አጣም ማ ሙላትን መትለኝ መስይስ እሱም እና አብይ አቶ አብይ እሳቸውም ስለ ኢሉሚናቲ ምናምን ያወራሉ ማክ
ዴቪድ አይክ እኮ ሌላ ነገር በጣም ቻይልድስ ፕሌ ነው የሚያደርገው የሉሚናቲን ወሬ በጣም ኢትስ ቻይልድስ ፕሌ አዎ ግን እሱንም የሚጠራጠሩ ሰዎች አሉ ዴቪድ አይክን it doesn't end with ecology group it's the rabbit hole it keeps going ምን እንደነበር የተነሳበት point ረሶት አይ ሚድል ኢስት ላይ አሁን የተነሳበት ምክንያት እዛ ስላረፉ መጀመሪያ ላይ ሲጀመር ከሱሜሪያን ሲቪላይዜሽን የጀመረው የመጡት ቢንጎች ኤሊኖች አኑናኪ በላቸው ወይ ሪፕቲዲያንስ ወይ ዘ ሼፕ ሺፍተርስ ዋትኤቨር ኢት ዘን የምንድነው የዘንዶ አይነቶች የባባ አይነቶች ነው ሪፕቲዲያንስ ማለት ናቸው አዞ ያዙ አይነቶች ናቸው አዙም ሪፕታይል ነው ዘንዶም ሪፕታይል ተሳቢ እንስሳት ተሳቢ እንስሳት ተሳቢ እንስሳት ስኬል እንትን ይሄ ቆዳቸው እነሱ እንደ እንትን አይነት የሆኑ ፋሚሊዎች መጥተው እንደ አይነት ኤሊየን ፋሚሊ መጥተው ሰው ልጅን ኢንጂነር አደረጉት በዚህ ጀስት ላይክ ሳይንቲፊክ evidence neger to support this so nessu za tilarafu mejemere civilization za belemes le tasfafa kaza tenessu kaza asfa malet ye solution mejemere wede solution siqayerut totanet yetetsafun nu yorale yesu asaw adelle yefunyal ku ori asabu totanet wede solution siqayeru alamaw nyan slave le barag nebere kaza andandochu i think kanunakiuch malalut አዘኑልን ምናምን እና ለኛ ቱል ምናምን መስጠት ጀመሩ እኛም አዌርነስ ጌን ማድረግ ጀመርን ምናምን ከዛ ያው ቢነሳሉ ለቱ ቤተፋሚ ወንድማማቾቹ ይጣላሉ አጥታሰሳሉ እንዴ ያንዳንዱ አንታሪ አይ ሃቭ ሲን በጣም ብዙ ጊዜ ነው ያዩት ላይክ መጻፎቹንም ቪዲዮቹንም ሚገርም ስቶሪ ነው ላይክ ፊልም ይሰራበት ፊልም ማመቼ ማይሰራበት ማናዱ መቼ ማይሰራበት ማንኛውም ኢንተረስትድ ይሆን እና ላይክ ሳይንቲፊክ ፓርቱን ግን ንገር ዘ ሴሚል ፓርት ሳይንቲፊክ ፓርቱ የሰው ልጅን ሰው የሚያደርገው ማለት ነው እንትን ነች ሁለተኛው ክሮሞዞም ነች አ ክሮሞዞም 2 ነች ላይክ ሰውን ሰው ያደርገው እና ጄኔቲክሊ ኢንጂነር ታደርጓል ወይም የተበየደ ሳይን አለው ላይክ ሲታይ የሆነ ቦታ ላይ ተበየደ ማኒፋክቸር የሆነ አርቲፊሻሊ ተነክቷል ጂን ክሮሞዞም 2 አፓረንትሊ እኔ አይደለም ምን ያልኩት ሳይንቲስት አይ ገብቶኛል ምንድነው ያ ሳይን ያኛው ቱሪ ይምር ነው ማለት ነው ይምር ነው ማለት ሳይሆን who did that አክቹሊ ማን ነው የበየደው እነዛ ትክክለው ማለት አለ የሆነ ነገር happen አርጓል something's up ማለት happen አርጓል ግን የሚያሳየው ሳይን ምንድነው ነው ላይክ ለምሳሌ አሁን የባክቴሪያ ላይ ኢንሱሊን ፕሮዲስ እንዲያደርግልን ባክቴሪያ ዲኤንኤውን ይሆነል ከሌላ ቦታ ሙቴት ታረጋው ያ ባክቴሪያ ኢንሱሊን ፕሮዲስ እንዲያደርግ ኢንሱሊን ፕሮዲስ የሚያደርግበትን ኮድ ከሌላ እንትን ላይ ታመጣና እዛ ባክቴሪያ ላይ ስገጥመው በይደው እዛ ያ ባክቴሪያ ኢንሱሊን ፕሮዲስ ያደርግ ኢንሱሊን ይወሰድ ለገበያ ታቀርባለ አይደለ ያን አበያይድ ስታይል ሰው ልጅ ክሮሞዞም ላይ ተበይዶ የተቀመጠ አይደለና ያ ክሮሞዞም ደግሞ ለሰዎች ጭንቅላታችንን ትልቅ ጭንቅላታችንን በዋናነት ኮንትሮል የሚያደርገው ክሮሞዞምን የሆነ ሰው መጥቶ በይዶታል የሆነ ነገር በይዶታልና ማን ነው በይዶ ያንን ነው ጥያቄያችሁ ኤንድ ላይክ ኤቮሉሽን ላይ ካየው ማለት ነው ከዛ ላይክ ሆሞ ሳፒየንስ ሳፒየን ከመሆናችን በፊት ፕሮግረሳችን በጣም ስሎ ነበር ከዛ ግን almost sudden no like we don't even know how it happened with the homo sapien date that tagayaren all right we don't understand it how like even in it ask this question eski you know tilqu flow ye evolution la ne malat no yandandu being ka surrounding go more adapt and yaderg yedwal no all right so ye so lij bicha lemdno endezi ant level of intelligence la yedreso no you know like yallen weapon su lihon ichilalla no like አሁን እኛ ያለን consciousness ለውሻም ቢኖረው ይጠቅመዋል like እንደዚህ ባራት ግሩ ይሄድ አይ ውሻ አያስፈልገውም ይሆናል ያ consciousness ለምን ነው ማስፈልገው survive ለማድረግ አላስፈልገው አንተ እኮ ብለው ነው ያው ሎጂኩ በዛ ነው የሚሰራው illogical ነው አላስፈልገው smart መሆን አላስፈልገው where we are at the top of the pyramid we're not at the top of the pyramid we're just smart exactly ግን አይ it's smart ከተማ ውስጥ ጫካ ገባና ግን ይሄርናተ አሁን ከተማ ያደገ ሰው አው እንደዛማ አንበሳም ከተማው ስታሳድገው ወደ ጫካ ብትሄደው ብትወስደው ተርቦ ነው የሚሞተው ፕሮባብሊ አንተ ግን እንደ ሰው ጫካው ውስጥ ብታድግ ምንም ነገር አፈራም ሳትን you can actually use them for your advantage ገባ እና like exactly እና እሱ ነው ቱላችን ለኛ
አሁን አንበሳው ተካሪው ይሄኛው ስፔሲፊክሊ ይሄኛው እንትን ለሚቴሽን ለሁሉም እንስሳት አፕላይ ማድረግ ይችላል ይችላል ለምሳሌ ዋውስት የሚኖር እንትን ላንግ እንትን ቢያረግ ኦኬ ይሄ እንትናት ጉድ ኤግዛምፕል በላንጋቸው የሚሳፍሰው አሉ ግን ሌላ ምን አይነት ኤግዛምፕል ልስጥ for like for fish on bagilu no ami tenefso asa lesu aun lung sambader samba bitseto biabeklu yirasu point yello gaba adle like le survivalu yalla aytakmem yone uchi wotto nanun inoral nanun su betam rare cases nacho gen intelligent bitarego maybe shark si meta aware ndiyon tenefso intelligent ma no beyone menged benya level of intelligence እኮ ያ ሌቭል ኦፍ ኢንተለጀንስ ላይ ተቀማጭው ይችላል አይደለም ዝግመተ ለውጥ የሚባሉ ምንድን አይደለም ዝግመተ ለውጥ ይሄ ኢቮሉሽን ቲዮሪ ምናምን እኮ የሚሰራው ሰርቫይቭ ለማድረግ የሚያስፈልግን ነገር ዴቨሎፕ ታደርጋለ ስሩ ሳይሆን አይደለም ዴቨሎፕ ከተደረገ በኋላ የተሻለ አዳፕት ማድረግ ትችላለህ ወይ ዴቨሎፕ የምታደርገው እኮ ያየሉ አዳፕት ያደረካል ሶ እኛ ወደዚህ እንዴት ነው ኢቮልቭ እንድናረጋለ ራንደም ነው ሂማ ፖይንት ለምሳሌ አሁን ምንድነው ቀጭን ያንገቷ ዳርዊን አሁን ቀጭን ያንገቷ ይረዘመው ቀናብላ ግን እሱ ስተት ነው ተባለኩ ኒዮ ዳርዊኒዝም እኮ የሚባል አዲስ ቲዮሪ ወጥቷል ተሰርዟል የዳርዊን አይ ኖ ዘ ሆል ኮንሰፕት የዳርዊን ኮንሰፕት ተሰርዟል ቀጭን ያንገቱ ረዘመው ረጂም አርገለ መብላት ስለፈለገች ሳይሆን ዮነሳለ ያንገቱ ረጂም ቀጭን እየተወለደ ከዛ እሱ የበለጠ መብላት ቻላል መብላት ያልቻሉት አጃጀር ቀጭኖች እየጠፉ ሄዱ ነው ከዛ ሰርቫይቫል ኦፍ ዘ ፊተስት ሆነ ነው ሰርቫይቫል ኦፍ ዘ ፊተስት ሆነ ስለዚህ አሁንኛ ያስፈልገን ፊት አርገን ብቻ መቆየት ሳይሆን ምክንያቱም ከኛ በላይም ፊት የሆኑ ሰዎች ስላሉ ኢንተለጀንት የሆኑ ቢንጎች ስላሉ እኛ ኢንተለጀንት መሆን ለኛ ሞር እንት ነበር ካፕቷል አይ ዶንት ኖ እሺ ሌክ እሺ እንደዛ ካለ እንደዛ ብዬ ነው ማለት አሁን ከሲሚላር የሆኑ ሁላችንም እኮ ማለት ነው አመጣጣችን ወደ ኋላ ከሄድክ አኮርዲንግ ቱ ኢቮሉሽን ሲሚላር አንሴስተርስ ነው ያሉና በእንስሳት ይባላል አሚያ እስለ ኢቮሉሽን ያወራን ከሆነ ዳስ ዘ ፋክት አኮርዲንግ ቱ ኢቮሉሽን አኮርዲንግ ቱ ኢቮሉሽን ፋክት ነው ልክ ነው ስለዚህ አሁን ወደ 7-8 ሚሊዮን አካባቢ ነው ከጦጣ ጋር እየተለያየን ሄድ ነው አረ apparently of course according to evolution እኮ እኔም ለዛ ነው ያቺን ቃል አስጨምራለሁ ታዲያ according to evolution ነው የሚያወራው ያሉት ስለዚህ ሌሎች ጦጦች ወደዛ አቅጣጫ አሁን ወዳሉበት እየሄዱ እኛ ደግሞ ወደዚህኛው እንድንመጣ ለምንድን ነው የሆነው environmental ነው ቼክ ሊያደርግልን የሚችል ነው there are so many loopholes man እኮ እሱን እናሱማ ሳይንቲስቶቹም ያመልሱልን አይደለም maybe ለዛ ነው ቲዮሪ ሆኖ ይቀርው አይ ግን ሃይፖቴሲስ እና ቲዮሪ ሳይንስ ላይ አንደኛ ላይክ መለያየት ነገር አለበት እሺ የሆነ ሳይንቲፊክ ፓዝ የሆነ ሳይንቲፊክ ሜተድስ ነው ማምስተማ ሃይፖቴሲስ ነው ያን ቲዮሪ ያልን ምጣረው ሃይፖቴሲሱ ፕሩፍ ከተደረገ በኋላ ነው ቲዮሪ ቲዮሪ የሚሆነው ሶ ቲዮሪ ኢዝ አ ፕሩቨን ሃይፖቴሲስ ያ አይ ሚን ሹር ቲዮሪ ሆነ ማለት ማቴማቲካል ቲዮሪ ሲባል ለምሳሌ ዴር አክቹሊ ከሆነ ሃይፖቴሲስ ተነስተው ወጡ ፋክቶች ናቸው ልክ ነው ግን አሁን ቅድም ለምሳሌ ቀጭኗ እንደዚህ ስትበላ የነበረውም እሱም እኮ እሱም ቲዮሪ ፕሎዚብል ነበር ቲዮሪ ነበር ከዛ ያንን ቲዮሪ ግን ከዛ የሆነ ሳለ ሌላ ሰው ሌላ ሃይፖቴሲስ ሰርቶ ያንን ሃይፖቴሲስ ፕሩፍ ሲያደርግ ከዛ በፊት የነበረው ቲዮሪ ስተት ነው ተባለና አብሪ ተደረገ ቲዮሪው ያስ ቃሪያ እንዴት ነው ሊያቃጥል ይቻለው እንዳይበላ ግን ግን ማቃጠሉ ጠቅሞታል ዳስ ዳም ጠቅሞታል ኢፌክት ምናም ፕሮባብሊ ወፍ ለሰውም ጠቅሞታል ላይክ አንታው ያ ላይክ ኦ ይሄ ያቃጠላል አልበለውም ብለ ተጠቆ ቢሆን እንዴ እንትኑን እየቀነሱ ይጠቀሙታል እንጂ ትዘራዋል አንተ ራስ ያ እኮ ጠቀምከው እኮ አዎ የበዛ ነው በዛ እንዴ ቃሪያ ሁን ስንት አይነት ቃሪያ አለ ቃሪያ ሰርቫይቭ አድርጓል በማቃጠል ኦኬ ኦኬ በዛ ፖይንት ካየው እት ነው ያ ያ ሰራው ራሱን መከታተል ነው ማሰበው ነው መከላከያ አድርገው የመጣው ነገር ከመከላከል አልፎ ሰው ወደደው ያላ ዘራው ይበለጥ ግን ስታስቡ ቃሪያ ላይክ አንድ ቃሪያ ወስደብ ታየው የራሱን ህይወት ማራዘም ነው የሚፈልገው ወይስ ላይክ የልጆቹን ነው የሚያስበው የሚያቃጥለው ጀነሬሽናል ያስባሉ ያንድ ነገር ግን ጀነሬሽናል ማቃጠሉ እሱ የራሱን እንትን ፕሮቴክት ያደርገ ነው ሲዶቹ እንዳይበሉበት እኮ እንደ ኢንዲቪጁዋል እኮ እንጂ አቃጥየም ትበልተውኝም ዘርተውኝም አልነበረም እቅዱ እንደዛ ብላ አቀደም ኦፍ ኮርስ አትክል ግን የሰው ልጅ ዴቨሎፕ ኢንተለጀንስ ቢኖር ነው ዌይት ፕሌስ ቱ ኢትስ አድቫንቴጅ ለቃደም ማቃጠል ኤዲት አሁን አንዳንድ ምንድን ነው ይሄ አንዳንድ አትክልቶች አሉ አይደለ እንት ሲደረጉ ልክ ሲበሉ የተለየ አይነት ፊሊንግ የሚሰጡ ለሰዎች ላይክ እነሱ አይነት አትክልቶች ለእንስሳትም ሊሆን ይችላል
ሲበሏቸው እነዛን ፍሬዎች ሲበሏቸው ጫት ምናም ያዞራቸዋል ቡና ለምሳሌ እሺ ቡና ለምሳሌ እንደዚህ አይነት ነገሮች ፍየሎች አሁን ከዚህ ጋር በጥሳ በልታ ወፎች መጥተው ያንን ፍሬ በልተው ወስደው ሌላ ቦታ ሲጸዳዱ እዛ ጋር ያድጋል እንደገና ወፍ ዘራሽ ይባላል እንደዛ ስለዚህ ይደግመዋል አውፍ ዘራሽ ቡና አለ አይደል ከላም ዘራሽ አለ እና በተዘዋዋሪ ይደግመዋል አንዳንድ ፕላንቶችን በዚህም በዛ ማርግና እንዴት አድርገን ነው ግዴ ወደ ዩክሬን የመጣነው መሰለ እንዴት አድርገው ነው ሚድል ኢስትን ንቀው ዩክሬንን የሚያዳን በጣም ብዙ ሰው ባይ ዘው እንትን ኮምፕሌን ባክ አሁን ስለ አይ ቲንክ በቃ በዚህ ሰዓት ላይ እንዴት እየተፈጠረ ኦ ያኔ አረብ ሀገር እንዴት ሲደረግ ዝም ብላችሁ አሁን ምናምን ማለት አይ ዶንት ቲንክ ኢትስ ፌር ኢትስ ፌር ዳስ ናት ዘ ፖይንት አሁን እኮ በዚህ ሰዓት ላይ ፖይንቱ ያ አይደለም በቃ ጦርነት ልክ አይደለም አሁን ስለዚህ የሆነ ቦታ ጦርነት ዝም ብለ የሆነ ቦታ እንደሞ ስለዚህ ያኔ ዝም ስላሉ አሁንም ዝም ይበል ነው ያኔ አይደል አሁንም አለኩ ዲስ ዋር አይ ጌት ውሸታችሁ ነው ውሸታም ናችሁ ነው ዩክሬን ጋር ዩ ዶንት ኬር እናንተ አጀንዳችሁ ስለተመቸ ነው እንጂ ለዩክሬን ህዝብ አስባችሁ ነው ብለ ነው መታሰብ ኦፍ ኮርስ እኔ በዛ እንደ ነው አብዛኛው ሰው እንደዛ ብሎ ያስባል አብዛኛው ሰው የሚያስበው ምንድነው አብዛኛው ሶሻል ሚዲያ ላይ አይ ዋዝ ሲንግ ትዊትስ እና ዘ ዋይት ፒፕል ነው በቃ አንድ ሱ ሁለተኛ ደግሞ ስቲል አሁንም ጦርነቶች አሉ ሌላ በጣም ብዙ ቦታ እዚህ ያለው አይወራም ኢትዮጵያ አለ ሲሪያ ራሱ አለ የመን አለ እና እነሱ እየተወሩ አይደለም ላይክ እና አይ ሚን በሆነ አንግልስ እና አንድ ሱ ሁለተኛ ደግሞ ትልቅ እንትን ያስነሳ ያለው ምንድነው ታቃለ የሚሰደዱት ሰዎች ሪፊጂዎች ማለት ነው እንትን እየተደረጉ ነው ላይክ እንደ ሪፊጂ እየታዩ ነው ወይም እንደ ስደተኛ እየታዩ ምንም አስፈላጊው ነገር እየተሰጣቸው አይደለም ዩክሬኖች ግን ዩሮፒያን ፒፕል ናቸው ያውሮፓ ሰው ናቸው ጎረቤት የሚሆኑ ሰዎች ሲቪላይዝድ ናቸው እኔ እሱንስ ማማል የሰለጠኑ ናቸው ብሎ አሁን በሆነ ሌቭል ይኸውልህ ፎቶን ኮት ለሚያስቡ አኩራሩ ኢትዮጵያ እና ዩክሬን እኩል አይደሉ አይ ጌት ዳት ለጀርመን ህዝብ ዋሎ ማለት ነው ለጀርመን ህዝብ እኩል አይደለም ኢትስ ታፍ ፊልት ዋሎ እኩል አይደለም ፖይንቱ ምንድነው የሂዩማኒቴሪያን ምንድነው የሰው ምንድነው ሰባዊ የሰው ልጅ that's a humanitarian act it's not fair ለሁለቱ የሚደረገው ነው እነዛ በቦት ተምናምን ሲመጡ የሚሰጣቸው ትሪትመንት እና እንደዚህ ሲመጡ ሰጥተው እኩል አይደለም አይ ጌት ዳት እነሱ ባለህ ምንድነው በመታመጣው ቫልዩ ገብተም እኮ ስደተኛውን አንተን አስተምሩ ሊያሰሩና already value ዘምትመጣ ከሆነ it makes a difference ስታስቡ እንደማንኛውም ሰው business wise ካሰብከው ለዛ የተሻለ እንት ልትሰጠው ትችላለህ ከዛን ግን sense ይሰጣል አይገጣት እኛም ብንሆን ነው ማለት አሁን ከኬንያ የሚመጣና ከሌላ ከሩቅ ቦታ የሚመጣን ሰው ሁሉም እናስተናግድ አይመስልኝም ያ ለቅርብ ሰው ለምትግባባው አትሊስት የሆነ ኮመን ነገር ላለ ሰው የምትሰጠው ነገር አለ ከዛ እንግል ፌር ነው ልትል ትችላለህ ግን ጀነራሊ ጠቅላላ አርገ ስታስበው ደግሞ ምንድነው የሚሰሩት እንደዚህ ችግሩ ምንድነው ታውቃለህ አዎ አንደኛ ሂማኒቴሪያን የሚባል ነገር አለ ብሎ የሚያስብ ሰው አለ that's bullshit መኖር አለበት ግን ሚዲያ ላይ የምታዩ ሂማኒቴሪያንዝም ሚዲያ ምንም ሳክስ ፕሮፓጋንዳ እኔ አንድ ነገር ልጠይቃችሁ እኛ ዴቨሎፕመንት በስራ አጋጣሚ የምታያቸው ትሩች ምናምን ፍላጋቸውን አብዴት አድርገዋል ምናምን ነገር ሎጓቸውን ቀይረዋል ካምፓኒዎች ዩክሬን ባንዲራ ምናምን እያደረጉ አሁን እነዚህ ዩሮፕን ቢሆን ዩሮፒያን ዩኒየን ውስጥ ያሉ ሀገሮች ናቸው ወይም አሜሪካ ወይ ዌስተርን ናቸው በአንድ እንትን ውስጥ ማስቀመጥ ትችላለህ እነሱ አይ ቲንክ አንድ ግሩፕ ኔቶ ብለህ ያዛቸው እንትን ቢያለ ማይክ ሶሪ አንድ እንትን ውስጥ መቀመጥ የሚችሉ ናቸው አንድ ቋንቋ ስመቀመጥ የሚችሉ ሰዎች እና እነሱ ራሳቸውን አንድ አይነት ቋንቋ ነው የሚናገሩ ተመሳሳይ ቋንቋ ላቲን የሆነ ቋንቋ ነው የሚናገሩት እና አሁን ትላንትና ሳይ ባንዲራ መቀየራቸው ሳይ ትሪገር አድርጎኝ ነበር ለምን ብዬ ማለት ነው ከዛ አሰብኩትና ደግሞ ሳስበው እኔ የራሳቸው ሰዎች ናቸው ላይክ አሁን እኛ ድዩነ ድርጅት ምናምን ነገር እዚህ ያለ ድርጅት ኬንያን ነገር ቢከሰትና ወደ ኬንያ ቢቀየር ለምን ወደ ዩክሬን አልቀየርከም አትልም አትልም ትዝም አይለም በጣም እኛ እነሱ ላይ ዲፔንድ ከመሆናችን የተነሳ እነሱ ነገር ሲያረጉ እኛ ለምን ደው እንደበሳቸው መብታቸው ነው ላይ እንድንበሳጭ ስለሚፈልግ እኔ አሁንም እንምልህ ማለት ነው መጨረሻው ምንድነው ይሄ ነገር ማለት ይሄ ከዚህ ጦርነት የሚፈልገው አውትካም ምንድነው እንመስላል አንተ እኔ የሚመስለኝ ቻይና እና ራሽያ ዶላርን ተተው በራሳቸው ከረንሲ ኦይል መሸጥ ይጀምራሉ መገበያ ይጀምራሉ ስለዚህ ብቻ አሱም ያደረክ ያለው ዩኤስ ከረንሲ ሞደቁ አይቀሬ ነው
እነሱ የሚያቃሉ it's just a matter of when come at this point like መቺ ያው አስር አመት ይኖራቸዋል ያስባሉ ቢያንስ ካም በኋላ ያ ነገር ወደ ዲጂታል ከረንሲ ይቀየራል ሚል አመለካከትም አለኝ ጋቱም አንድ ሀገር ብቻውን ወጥቶ የዓለም ካረንሲ ካም በኋላ ምን አይመስለኝም ህዝብ ምሻይልም አሁን at this point ማለት ነው ወደ ዲጂታል ካረንሲ ነው የምንሄደው የኛው ሴንትራል ካረንሲ ማን እንደሚሆን አላቅም ያው ባንድ ሴንትራል ባንክ የሚቆጣጠር ነው የሚሆነው እና ግን basically like looking at things ማለት ነው hey I always mention this can agenda 2030 ምናምን የሚባለው አሁን basically አለ አሁን ሚያሳይ ምንድነው ችግር አለ ከችግሩ እኛንም ፕሮቴክት እናደርጋችሁ ፕሮቴክት እንድናደርጋችሁ ደግሞ ሰፖርት አለ ለኛ ድጋፍ ስጡን እንደገና ደግሞ ሞር ፓወር ለኛ ስጡን ገባ እና ያንንም ተማጣበት ደግሞ ምንድነው ኬኦስ በመፍጠር ነው ዲሲፕላይስ ኤቭሪዌር ማለት ነው ሁሉም ሀገር ላይ ያለው ይሄ ጌም ነውና ያው ጌሙ እንደዚህ ወጥቶ ከሀገሮች ሌላ ሁሉንም ሀገር ላይ ይሄንን የሚጫወቱ ሰዎች አሉ ይሉም አንጃ ለግራል ይችላል እሱ ግሎባል እንትነው የኢምፕሊኬሽኑ ኢትስ ግሎባል አው በራሻና በዩክሬን ብቻ የሚያልቅ ጉዳይ አይደለም ምን እንደ ኒውክሌር ትሬት ስላለ ነው ብለታስባል አይ እሱ እንኳን ኢትስ ቦገስ ማን ላይክ ምን ማንም ኒውክሌር ዎርሄድ የሚጠቀም አይመስል በዚህ አት ዲስ ላይክ አሁን ባለንበት ስቴጅ ላይ ኢን ሲቪላይዜሽን ሞር ዳሜጅ ለማምጣት የምችልባቸው መንገዶች አሉ ዊዛውት ላይክ ፊዚካል without actually having any physical damage. አላ በሌላ መንገድ ሰውን አሁን የሆነ ጊዜ ሳይወራ የሰማሁት ቢል ጌትስ አይ ቲንክ በአለም ላይ የሆነ ቫይረስ ይለቀቃል የኮምፒውተር ቫይረስ ምናምን ሲል ነበር ለይሶ ቫይረስ ለቀዋል ብሎ የሚያስቡ ሰዎች አሉ። ዊድ አይ ሚን ያ አላቅም ለኔ ሱ ቫይረስም ከየት እንደመጣውንም አላቅም ስቲል የሆነ ጊዜ ሲወራ ነበር ከዜና ሜንስትሪም ዜና ላይ ከላቦች እንደወጣ ምናምን ሲወራ ነበር ያው ግን አሁን የተነሳበት ፖይንት የኔ ኮምፒውተር ቫይረስ አለ ብለህ ነበር እና በሱ ሞር ዳሜጅ ማድረስ ይቻላል ያ እና አይ ዶንት ቲንክ አሁን አክቹዋሊ ትሬቱ ኒውክሌር ዎርሄድስ አይመስልኝ ፕሮባብሊ ገባህ ኒንጃ ስለዚህ ላይክ አሁን ይሄንን ኮምፒውተር ይሄንን አሁን እኛ ምን ቀርጽበትን ካሜራ ማጥፋት ኢኤምኤፍ ምናምን ይቻላል ብላልከኝ ያ ኤሌክትሮማግኔቲክ ፊልድ መልቀቅ ያ ኦፍ ኮርስ ሁሉ ኤሌክትሪክ ዲቫይሶች ማጥፋት ይችላል ኤግዛክትሊ እና በዛ መንገድ ዓለምን ማቃወስ ይችላል ያ ኒውክሌር ምናምን ለምን ተጣ ያው ሰውየው ይሄንን እንትን የፈጠሩት ሰዎች ሊያገኙ የሚፈልጉት ነገር ምንድነው ቶል ዲፔንደንት ወንታት ያ አይ ሚን ዩ ኩድ ጎ አፕ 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 ዳይሬክት ኮርፖሬሽንስ ኦብቪየስ ዋንስ ናቸው ዌፐኖች ይሸጣሉ ምናምን አላ ከዛ ግን ከሱ ካለፍ ያው ወደ ኮንስፒሬሲ ቲዮሪ ቴሪቶሪ ትገባለ ያ በቃ እና ግን በተያዘ ሶ ለአንድ ነገር ልንተለበልልና ደ ጆን ባገት ክለብ የሚባል የብሪቲሽ ፍሎንት ነበር ሂስቶሪያን ነበር እና ደ ፌት ኦፍ ኤምፓየርስ የሚባል ኤሴ አለ ሜቢ አንድ ሃፒ ጂዮድ ነውና ሶ ያንዳንዱ ከዚህ በፊት የነበሩትን ኤምፓየርስ ብሪቲሽ ኤምፓየር ሮማን ኤምፓየር ምናምን ሁሉንም ሚስትሪ ቼይና ሁሉንም እንደው ኮመን የሚያረጋቸው ነገር ሁሉም የራሳቸው አካሄድ አላቸው እንዴት ነው የሚነሱት እዛ ፒክ ያደርጋሉ ከዚያው እና ሰዓት ላይ ወደ ታች ወደ ይጀምራሉ ዲክሌም ማድረግ ይጀምራሉ ሶሳይቲ ስትራክቸራቸው ማን ያልኩ ሰውየው ጆን ባገት ክለብ የሚባል የብሪቲሽ ሰውዬ ነው ጆን የዩኤስ ባገት ክለብ ያለው ነው የሚለው መጨረሻ yes አይ እየዘጉ ነው በቃ እና ሁሉም ኢምፓየር ሲወጣ they go out with a bang ማለት ያ ነው ደመቅ ብሎ ነው ቻው የሚሉት ያ ኬዋቲክ ሆኖ ነው ሁሉም ነገር ብዙ ነገሮች ብልሽት ሽት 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 ብሎ ነው ያ እና ያንን ይሄንን ይሄን እንግዲህ የጻፈው በከወልድ ዋር 2 በኋላ ይመስለኛል ያንን መጽሐፍ መቼም ሳያነቡ አይቀሩም እንግሊዛዊ ነው እንግሊዞችም አሜሪካኖችም አንብበውታል እና ኢምፓየር ዲክላይን እየሆነ እንደሆነ ካወቅ አንተ ራስህን ከዛ ኢምፓየር መለየት አለብህ አንተ ራስህን ከዛ ኢምፓየር ለይተህ አዲስ ስትራክቸር መፍጠር አለበት አዲስ የሚመጣውን ኢምፓየር ኮንትሮል ማድረግ ትፈልጋለህ አለበለዚያ ከታች ሆነ ነው የምትቀጥለው እዚህ ያንን ጨዋታ ለመጫወት ጨዋታውን ማፍረስ አለበት ሙሉ እንደምትማጡ ማጥፋት አለበት ስለዚህ ያን እየተጫወቱ ይመስልኛል ሆም ብለው ነው ላይክ ኢኮኖሚውንም ሆም ብለው እየሰባበሩት ነው አሁን በጦርነቱ እየበጠበጡ ነው ሶሻል ስትራክቸሩን እየበጠበጡ ነው
ከዛ ከፈረሰ በኋላ ካዲስ ሲገነባ ካላይ ሆኖ ይገነብታል ራሳቸው ያ ሜቢ ቀደም ያነሳ ከዛ ግን ያው ስለዚህ ባቢሎን ከዛ ዩሮፕ አሁን ዩኤስ ጃምፕ ጃምፕ ያሉ ይቀጥላሉ ቻይና ሊቀጥሉ ነው ይቀጥላሉ እንደምን ኢኮኖሚ ላይ ቲንክስ ኢስ ኮኔክት ዘምሰልፍ ህዝቡ ግን የሚያሳዝነው ነገር ምንድነው ኮላተራል የሚሆኑ ሀገሮች መሃል ላይ እንጂ ራሻና ኒቶ ሳይስማሙ ቀርቶ ነው ብዬ አይመስለኝ በሀገር አይደለም ያስቡት በሀገር የሚያስቡት ሀገር ዓለምን ኮንትሮል የሚያደርጉት መጨረሻ ላይ ሄደ 5 10 ሰዎች ከደረስክ እነሱ ካልኩሌሽናቸው ይሄ የኔ ሀገር ያንተ ሀገር ነው እንግዲህ አምላክ ዲሲታዌ ያ ኦፍ ኮርስ ናት ناس سمارت كونكم ደሞ እኛ እዚህ ጋር ቁጭ ብለን ይሄን ካሰብነው እኔ ኦን ታፕ መቆየት ከፈለኩኝና ኢምፓየሮች እንደዚህ ሳይክል የሚያደርጉ ከሆነ ስለዚህ በጣም ቀላል የበለጠ ኢንፎርሜሽን ይኖራቸዋል የበለጠ ለምን ይኖራቸዋል የ100 አመት እቅድና ምንም ይሆን ይችላል የ100 የ200 የ300 አመት እቅድ ነው የሚኖራቸው አሜሪካ ስትወድቅ ምንድነው የምናደርገው ማየቱ ጋር ነው ቀጣይ ሲቪላይዜሽን የሚመጣው ግን ስልጣኔ እንዴት እንደሚወድቅ ታቃለ ላይክ ሴንትራል ይጀምርና ከዛ ወደ ጥግ ጥግ ይሄድ ይመጣል ከዛ ጥጎቹ ሊሚት ሁላቸው ላይ ሲደርሱ የማህለኛው እየፈረሰ ይመጣል እንደዛ ነው ስልጣኔ ለምን ይመስላል አንድ ስልጣኔ ሲቪላይዜሽን ለምሳሌ አንተ ብትጀምረው ሴንትራሉ አንተ ብትሆን አንተ ብትጀምረው ከዛ ካንተ በዙሪያ ያሉን ስታሰለጥን ከዛ አንተ ፒክን አልፈ ነው እነሱ ምታሰለጥነው እነሱ ሰልጠነው ደግሞ እነሱ ፒካቸው ጋር ሲደርሱ አንተ ዲክላይን ይያረክ ነው ታሰው ሲቪላይዜሽኑ የሚሰራው እንደዛ ነው አዎ ግን በብዙ አመታት አብዛኛው የሂስትሪዎች አዎ በብዙ አመታት በአንድ ምናምን አይደል በብዙ አብዛኛው የወርልድ ሲቪላይዜሽኖች ቀደም ያነሳውት መጻፍ የትራጂዲ ኤንድ ሆፕ የሚለው መጻፍ ሞስትሊ ስለ ሲቪላይዜሽን ነው የሚያወራውና እንደዛ ነው እንትኑ የሁሉንም ሲቪላይዜሽኖች አንድ ጠንካራ ማህበረሰብ ይፈጠራል የዛ ማህበረሰብ ኢንፍሉዌንስ በጣም ሰፊ ይሆናል ብዙ ሰዎች ያንን ኢንፍሉዌንስ ተቀብሎ ይሄዳሉ ያ ኢንፍሉዌንስ ኮምፎርታብል የሆነ ዓለም ክሬት ያደርግላቸዋል ለነሱ ቀጣይ ጀነሬሽኖች እነሱ ኮምፎርታብል ሲሆኑ ደግሞ ቀጣይው ሄደው ሌሎችን አይጣሉም ኢንስቴድ ሌላ ሰው ወደ እነሱ ያመጡ እነሱ እንዲሰሩላቸው ያደርጋሉ እነሱ ከነሱ ይማራሉ እነሱ ሌላ ቦታ ሄዱና ደግሞ ይገለብጧቸዋል ለገና የነሱ ጠንካራ ትውልድ ደግሞ ሌላ ዊክ ትውልድ ይፈጥራሉ እንሰሉፕ ራስን ከሉፕ እንዴት ታውጣለ ነው ጨዋታ That's how you escape the matrix current situation of silunu masat kallabben biye no na andenya wotatoch ye rasha bandira izo photo aichalo youtube le bebotawot aichalo aichalo huletenya askrunyo ah aichalo huletenya demo ye mikeberbet bota ke piasa georgis ke georgis wede adu adelliyo yiker tablo bizu control mindinno controversial negeroch tedesto neberna mintalale dagen bezi አሁን የባንዲራውን ጉዳይ ምን መሰለ እናንተ በምን መንገድ እንዳያችሁት ባላቀም እኔ የተረዳሁበት ምንድነው አጼ ምኒልክ ከጣሊያን ጋር ጦርነት ሊጀምሩ ሲል አይ ቲንክ ራስ መኮንን ወደ ራሻና ወደ ፈረንሳይ የመሳሪያ ግዢ ልከው ነበር እና ከራሻ የተገዟቸው መሳሪያዎች ነበሩ እንዲሁም በጦርነቱ ላይ ከራሻ የመጡ አድቫይዘሮች የጦርነት አድቫይዘሮች ከምኒልክ ጋር አብረው የምንድነው ይሄ የኮማንዶ አለ አይደለ ዋናው የጦሩ ኮማንድ እዛ ውስጥ በአማካሪነት ተሳትፏል እሱን ለማሳየት ነው እኔ መሰለኝ ከጦርነቱ ጋር ያያዘ ሳይያይዝ ለማታ እንደው ምን ነው 126ኛው ላይ ሆነ ነው እንጂ አይኔ እሱን አስወዘው ኦፊሳይደር 126ኛው ላይ ሳውን ተዛለ ጠብቀ አለጃዲ አውቆቱን ሳውቆቱን ሆን ብለው ነው እሱ ሆን ብለው ነው የሚደግፍ ለምን መሰለህ አንደኛ በሻ ትሮል ነን በዚህ ባለፉት ጥቂት ባለፉት ወራቶች ውስጥ ኢትዮጵያ ውስጥ በሚደረገው ግጭት ግዜ ላይ አሜሪካና ጀሌዎቿ ተሰብስበው ኢትዮጵያ ላይ ደማ ሲያረጉ ነው ያ ልክ ነህ ልክ ነህ በዛን ግዜ ቪቱ ሲያረጉ የነበሩት ቻይናና ራሽያ ነበሩ ና በዛ ምክንያትም ሊሆን ይችላል አሁን እኔ ዩክሬን ይገባች ነው እኔ ትቻለሁ ራሻ ማለት በዛ ምክንያት ይመስለኛል ኦፍኮርስ እሱ ነው ምክንያቱ ክሊየርሊ ሀብ ወደንት ነው የቦታውስ ቦታው ለምን ይቀየር የተባለበት ምክንያት እሱ በጣም የሆነ አላ
በቃ ነገር መፈልጋለህ አንዳንዴ ለቆራ ለምን ነው ለቆራ በቃ አላ ሰላም ፍንም አይመቸው ሰው አለ አጆልና ከረ ከዚህ በላይ ማይናገሩ አግባብ ነው አግባብ ነው ከዚህ በላይ እና ዛሬ እንደም ሚሚልክን እንበር ማረግ ነበርብ እንዴ ባለፈው የሚሊክን እኮ አርገ ሚሊክ አርገ ነበር የሚሊክ ነው የማን ያለስላሴ ነበር አርገ ያለስላሴ አለ ሚሊክ ነበር እሺ ብቻ ኮሜንት ላይ ያለስላሴ ቢሆንማ ምንም አይሉ ያለስላሴ ምንም አይሉ አይ ምንድነው መልክቱ እንደዚህ ያን ነገር የማይመቻ አትልበስ ማለት የሚል ኮሜንት አይቼ ነበር አላያችሁ እሺ አንደኛ ግን በግልጽ እነቱን ለበናገር ሶሻል ሚዲያ ላይም ስመረከቱ የነበረው ነገር ባከባበሩ ዙሪያ ነው ባከባበሩ ዙሪያ ሰውን ስለ ባሉ ኢን ጀነራል ሚነሱ አሳቦች ላይ አንዳንዶቹ የባካባቢያቸው በነሱ አካባቢ የነበረን የጦር ኮማንደር ፎቶ ይስቱና በቃ ስቶሪው ስለሱ ነው ስለሱ ብቻ ነው ያ እኛን እንትም ነው እሱ ምን ነበር እኔ ማለት ይሄ የስግጥና መጨረሻ ነው ይቅርታ ሰገጥ ናችሁ እነሱ አልተጣሉም እኮ ተስማምተው እኮ ነው አንድ ላይ እኮ ተሰብስበው በልተው ጠጥተው ምናምን እስቲ ቆይ እንዴት እናርገው ይሄን ነገር ነው ይተሻላሉ አስተው ተነጋግረው የሰሩትን ስራ አንተ ከመቶ አመት በኋላ ተጨቃጨቅበታለህ ዛሬ ምን ሰርታሉ የሚባለው ነገር ለማየት ሶሻል ሚዲያ ላይ በብዛት ማለት ነው ሁሉም ላይክ አዘ ሁል ሳይሆን ሴሌብሪቲ ያከበረ ያለው የየራሱን እየነጠለ ነው እና በአሉ ደግሞ የአንድነት በዓል ሊሆን የሚገባው ምክንያቱም እነሱ ሲዋጉ ተሰብስበው አንድነን ብለው ነው ሄደው ሲዋጉ የዓለም ታሪክ ነች እቺ የዓለም ታሪክ ነው ኤግዛክትሊ እና እኔም ገርሞኝ አይቻለሁ ሁሉም ሰው አሳፋሪ ነው ምናልባት ግን አብዛኛው ሰው የሚነሳበት ሐሳብ ይሄ ማሰበው ከተረዳውት ነገር ምንድነው አብዛኛው ሰው ክሬዲቱን ለሚኒሊክ ይሰጣል እና ሚኒሊክ ደግሞ ነበር ኤግዛክትሊ ሱል ደግሞ ሚኒሊክ ደግሞ ፕሬዘንት ምንድነው የሚወክለው ሁሉንም ነው ግን የተነሳበት እንደዛር ብቻ ይዘው ወይም ቢሄር ይዘው ለዛ ብቻ ነው የተሰጠውና እንደዚህ አድርጓል ብለው ከሱ የመሰድ ያክል እስኪ መስል ድረስ ነው የሚያደርጉ ባይስማሙ እኮ እዛ የነበሩት ኮማንደሮች ባይስማሙ እኮ አይሄዱም ነው ኤግዛክትሊ ስለተቀበሉ ሊሄዱስ አሁን አንተ እዚህ ለራስ ክፍልፍል ተፈጥራለህ አንደሱ አንድ አርጎ የተደኛ ያነሳናት ፖይንት መጣች አየህ ምን እኛ ሀገር ላይ ቢሆን ወረራው የተደረገው አንዱ ቢሄር ሌላኛውን ሄዶ ያጋፍጣል እናም ነገር ስትላል ነበር እዛ አሁን የምር እንደዛ እንዳልሆነ ባዷ ላይ ነው የዛኔ አልነበረ አሁን ሳይሆንም ሌላ ጥያቄ አሁንም እንደዛ ነው እሱ አባከ አሁንም እሺ አይበርክተይ እንዲያን ኮመኔ ነው የሚያለሃ ያ ኮስማ ለጋራ እንትንማ ሲሆንማ እንትን ከጠላትም ጋር እንትን ትላለ አይደለም ከአገር ልጅ ጋር አይ ያለው ሲቹዌሽን ነባራዊ ሁኔታው ምናምን ስታይ ያስጠይቃል አሁን ለቲቪው እንደዚህ ልታረጉ ነው ምናምን ነገር ትላለ አንድ ሰው ሲያወሩኩ እና ብቻቹ መሬቱን ይዘው አንስተውት ምናምን ሄደው ባህር ማለ ሄደው ተቀምጦ ሚኖሩ ነው ይመስል ዱድ ያው ዞሮ እዚሁ ነው ተስማምተ ብትሮ ይቀላል የሆነ ያነሳው ፖይንት ነው የኛ ጀነሬሽን ሲባል እኛ አይደለንም ብለ ነበር እና እኛ አይደለንም ላይክ ያ እንደምናስበው ሰዎች የከተማ ሰዎች ኢትዮጵያ ውስጥ የከተማ ሰው በጣም ትንሽ ነው አንደኛ የከተማ ሰው ሆኖ ራሱ በጣም አዌርነሱ የሚባለው ነገር አራምባና ቆቦ አይሆን አመለካከት ያለው ጄኔሬሽን ያለው አሁን ስፔሻሊ በእኛ ምናልባት ከኛ በኋላ የሚመጣው የተሻለ እንት ሊኖር ይችላል አንላይክሊ ያሳድገው አንተ ሁሉንም ሰው አታሳድግ አንተ ራስህ ልጅ ብቻ ነው የምታሳድግ እሺ እኛ እንዴ እና ታዲያ አይጠራ የኛ ልጅ ላይ ቤቢ የነሱ ልጆች ትንሽ ሐሳባቸውን ቀይረው ከፓረንቶቻቸው ወጣ ብለው ኦኬ ይሄ ነገር ይሄ ሪዲኪለስ ነው አይ ሴንስ አይሰጥም ምናምን አይ ወለዚያ አንዴ የተቀረጸን ጭንቅላት መቀየር ከባድ ነው ከባ እሱ የቀረጸው ደሞ ያ ልጁን ደሞ በዛ ነው የሚቀርጸው ወስቶ እና ልጁን እንደቀረጽ ማድረግ አሻለ ወይ ልጆቹ በዛ አቀራረጽ ትክክል አይደለም ብለው ማመን መቻል አለባቸው አለበለዚያ ይሄ የተቀራረጸው አንድ አይነት አስተሳሰብ እየተላለፈ እዛ ነው ኤጁኬሽን በዋናነት መስተካከል ያለበት በ18ኛው ሴንቸሪ የተጻፈ የትምህርት ክራንት አብዛኛው ነገር ቆም በቃ ሴንሳይስ ሎጂካል አይደለ ታካለ ካሉን ካለው አድቫንስመንት አንተ ባዮሎጂ ላይ የማይክሮስኮፕ አመተ ምህረት ዳሽ ሙላ ሲመጣ እንዴት what the fuck is that who cares ቢንግ ኦፍ ባዮሎጂ ኢንቨንት ያደረገውን ሰውዬ ቢንግ ኦፍ የትምህርት አሰጣጥ ይደረ በኢትዮጵያ ለመጀመሪያ ጊዜ መሰለኝ እንግዲህ ኢንትራንስ ኤግዛም ላይ አልሰማሽም አብሩኬ እንዴና አዎ ያ ያ ኢንትራንስ ኤግዛም ላይ ሁለት ልጆች 100 100 አመጡ ፊዚክስ እና ማት
አጥብጭ ያ ምፈተነው መሰረቁናል ዘማ በል ኦ ፊዚክስ እና ማትስም ተሰርቋል እንዴ እንዴ አረ እኔ ተሰረቀ ብዬ መደምደም አልችልም ግን በዛም ብዙ ፈተና እንደተሰረቀ ሰምቻለሁ 4 5 ነው አይ ግን እንዴት ፊዚክስ እና ማትስ 100 ይመጣል ካጠና ይመጣል ለምን አይመጣም እና አይ አላወቀው እንደሞ ጥያቄስ ገስ አድርገ ግን ፈተናው ከተደፈነ ችግሩ ከ አይ ፊዚክስ እና ማትስ 100 ማትስ ይመጣል እንዴ ፊዚክስ በኔ ፊዚክስ ነው ማትስ እሺ ቶ ችግር የለውም እሺ ፊዚክስ ደግሞ እኮ 1 6 2 ነው አረ 45 ነው ጥያቄው አረ 50 ነው 50 ጥያቄ ብቻ ማትስም እንደዛው የኔ ንጤት ማስተውስ አልፈልግ ብቻ ወይኛ እኔ ደነስ ሎንክ ይሆናል ሊሆን ይችላል በቃ እንደዛ ያሰብኩ ግን አይ ጎበዝ ተማሪዎችም ሊሆን ይችላል በዚህ አጋጣሚ 12ኛ ከመጣችሁ አድማጮቻችን እንኳን ደስ አላችሁ ውጤት የመጣላችሁ አሁን በሌላ ሰው ፐርሰፕሽን የሆነ አሳሳብ ሊፈጥር የሚችለው ነገር እነዚህ ልጆች ፈተናው ተሰረቀ ተብሎ ኢቭን ሰርተው እንኳን አምጥተው ቢሆን እኔ እንዳልኩት ማለት ነው አሁን እንትናቸው እንትል ያው ክሬዲቢሊቲያቸው ሊወሰድ ይችላል ወይ ዩኒቨርሲቲ ገብተው አንድ ሴሚስተር በኋላ ምን አይነት ፖይንት እንደሌለ ያውቁታል እነሱ እሱ ዜና በደንብ በከታተል እምከታተል ዘግብኝ ማቀርብላችሁ ይሆነ ተከታተሉ በደንብ ኤኒዌይ ይገባበት ጉድ ዩኒቨርሲቲ ይድክ እና ዜናውን ግን ያዩት ከት እንደሆነ ታቃል የሩዋንዳ ጋዜጣ ላይ ዘገበው የኢትዮጵያ እንትን የዩኒቨርሲቲ ኤንትራንስ ኤግዛም ላይ ተፈተኑት ልጆች ማስነፍ ይችላል ነው ሊንኩ አዎ ቻሉ እኛ ሌላ ቦታ ላይ ከዛ ሳይሆን መጀመሪያ ሊንኩ ላይ መጨረሻ እንትኑ URL-ው .rw ነው የሚለው እንዴ የምን .rw ለምን ይሰራል ሩዋንዳ ዜና ደሞ ሩዋንዳ ጋቨርንመንት ኦርጋናይዜሽን መሆን አለበት ሪፖርት ያርጋ .rw .rw ኮርና ከዛ ምን ተዛለኝ ኢትዮጵያ ውስጥም እንደዚህ አይነት ዜና አለ ሩዋንዳ ውስጥ የነበረው ግብርና በ 2.5% አደገ ምናምን አይነት ዜና ይገርማል በጣም አሚን እሺ የውጭ ዜና ኦቨርሉክ ሊሆኑ ዜናዎች አሉ ብለው ነው ገባ ኢትዮጵያ ውስጥ አሁን የኢትዮጵያ ዜና ሁሉም ተዋራው ስለዚህ ለምን ስለ ሩዋንዳ አላወራም ብሎ አሰር ሩዋንዳ ቲንኪንግ አለ ግብርና 2% አደገ ይላል እንኳን ስፔሲፊክሊ የሆነ ግብርናው ሴክተር አውጥቶ በጣም ኢንሲግኒፊካንት ወይስ ቁጥር ይሄ ማን ሩዋንዳስ ተዘግቧል ገባ ዜና ኢትዮጵያ ውስጥ የነበሩ ሁለት ልጆች ማትሪክ ማትስ 100 አመጡ እናንተው የሩዋንዳስ ዜና ላይ ገሰ ሪከርዱ ስንት ነው ማትሪክ ላይ ከ700 680 ይመስለኝ 680 ሳይ ማን ነው 80 በጣም ሰጥ አይ ሁለት ሰው 650 ነው 650 55 660 ማለት ሊሆን ይችላል እኔ እኮ 700 አመጣ ነበር አይ እኔ ማክቹሊ ቦነሱን ላገኘ ለዛ ነበር ሳጠኔ ነበር ፌራውንም ብለሉት ችግር ነበር አይ ነው ተማሪ ማሳቀቅ ነው ብላ የሆነ የሚማራየም ቲክቶክ ላይ እኔ ሜዲሲን ለሚማሩት ቦታ ልቀቅብዬ ነው ስንት አመጣ ተረስ ስለሌለ አትጋም ሜዲሲን ላይ ከዛ በቃ ኖርማል ውጤት አመጣው እንዶ በጣም ጥሩ ባል እንት ነው አይ የሆነ እነሱ ላይ ነው ቦታ የሚስባቸው አይ ቲክቶክ ላይ ስንት አመጣ ኢንትራንስ ምናምን ነገር ብሎ 40 ከዛ ኮሴንት 249 349 449 49 ስንት 49 ምሎ አርብሊትሪ 49 ኢትስ ቢ ጆክ ግን እሱ ጆክ ነው ግን ሊኖር ይችላል አረባክ አረ የለም እንደዚህ 49 ያማል በግምት በግምት ራሱ 700 አታገኝም 77 ሰብጀክት 77 አመጣሉ እንዴ አንተ ግምት ሁሉንም ኤ ምናምን ብትል እንኳን መጣ እንዴ ነቅለ 7 አታጋት መልስ እንዴ አረ ተው ከ50 በላይ ማንጣት አለብ ከሰባት ትምርት 50 ማለት እኮ አረ ስለ ኦን አቨሬጅ ስንት መለስክ ማለት ነው ያን ሲቪክስና ያንዳንዱ ትምርት 7 ሲቪክስ ተሰርዟል ለዛ ነው ማለት ሲቪክስ የለማ ሲቪክስ የለም ማለት በሁሉም ሰው ሰቅሎታል ተሰርቋል ብሉ ፈጥ ሶ የለም ማለት ምን ሲቪክስ ወጥቷል በቃ አጣጣለ በመትፈተን ከስድስት ሰብጀክት ነው የሚደመረው አቀልዳ አ ለዛ ነው 49 ያወጣ የሚደምረው ሲቪክስ ነው ወይኔ በእናትህ ከፍ የሚያደርገው አሁን ሲቪክስና አማርኛ ቢኖር አሪፍ ነው አማርኛ አሁን ይሄው ሌላ ታሪክ ውስጥ ይከተላል ሌላም ደበረ አማርኛ ማትሪክ በረ እንደው አገራይ ፈተና እና አማርኛ ለዛ ነው አስረኛ ማትሪክ ግን ማለት ነው ለምሳሌ ኦሮሚያ ክልል ኦሮሚያ ይፈተናል አሉ አማራ ክልል አማርኛ ይፈተናል ሁሉ ያላንግ ያስወጣ ያክፍሉ ላይም መመረጥ ይችላል በሰሪን አማርኛ ይፈተናል ግዝ ፍሬንች ምናምን አረባ ኮረዚ ይለም ወነ ቲክ ማረክ ትችል ነበር እዚህ ለኛል 12 ላይ 10 ላይ ቋንቋ አይነቶች መምረጥ ይችል ነበር ፈተና ፕሮባብሊ 10 ነው የሚሆነው 12 ላይ እንዲሚባል ነገር ይለው ለማንኛውም ግን ከዚህ በፊት ኢንስታግራም ላይ ዲኤም ያደርጉል ልጆች ነበሩ ስለ ዩኒቨርሲቲ ላይ ፋውኒ ወደ ዩኒቨርሲቲ ነው መንገበውና ስለዛ በታወሩ ለምናን ብለው አሁን እናወራበት ሳይሆን ግን ምን ማውራ እንድናወራ እኛ ብናወራው
በጣም እንትን ይሁን አይ ማውቅ ያለብ ነገር አለ ዩኒቨርሲቲ ስትገባ ስፔሻሊ አው ማውራት ፈልጋ አይ ለወደፊት ምናወራበት ነገር ምንድነው አው እሱ ነው ማውቅ ያለብና ኮሜንት አንደኛ ኤክስፔክቴሽን አቹን አውርዱ ስለ ዩኒቨርሲቲ yes ያውራ ሆኖ ባይተው አርስት ነው ለምን እንደዛ እንዳልኩ በኋላ አስረዳለሁ እሺ ሁለተኛ ላይፍስታይላችሁ እዛ ግቢ ውስጥ ያለው ላይፍስታይል በጣም አሳባለብ ምን ላይ እንደሆነ ዴዲኬትድ እንደምትሆን ሁሉም ያለ ነገር ማለት ሁሉንም አይነት ነገር ላይ ነክተ መውጣት መቻላል ከሁሉም በኩል መሆን አለብ አለዚያ ይናፍቀች አንዱን ነገር ሚስታረጋል አንዳንዶቹ ነገሮች ደግሞ ዩኒቨርሲቲ ካለፉ በኋላ ሚስካረካቸው ግዛቸው ያልፋል yes እና ደግሞ የምታረጋቸው ነገሮች አሉ አንድ ኤፒሶድ ዴዲኬት እንድናደርግለት ይወጣል አሁን ዩኒቨርሲቲ ያለ ሰው ጋር አሁን ለዛው ኖሮን እሱ ነው ማለት ነው አሁን 3 አመት ሊሆን ነው አከተመረ ዩኒቨርሲቲ እኔ ተቀይሯል ዩኒቨርሲቲ አሁን በጣም ላይክ ሆምወርክላ ጉግል ክላስ ላይ ነው አናካብ ጉግል ክላስ ተቀማሉ በኢሜል ነው የሚላላኩት ማለት እኛ በሲዲ ነበር አምጡ ማለት አረ ኢሜል እኛ ምንጠቀም ኢሜል ግን ምንጠቀም ያው እንዴት ቴሌግራም ላይ ነው ሚስተር ሃይ ቴሌግራም ላይ ነው የምትላላኩ ከዛ ሳይመንቱን ፕሪንት አድርገ ስንት አሳይመንት ፕሪንት አድርገ ወስዳለሁ ሱንም ኢሜል ምንጠቀመው እኛ የእንተን ዲፓርትመንት ስለሆነ የሶፍትዌር ዲፓርትመንት እንደውም እኮ ስላክ ምናምን ነበር አስጠርዘህ ነበር እንዴ የምታስገባው ፕሮጀክት አስጠርዘህ ባንድ ክላሳችን ላይ ነው ፕሪንት አድርገ ለምሳሌ አሁን የኔ ወንድም ሶፍትዌር እየተማረ ነው ጊታብ ነው የሚጠቀሙት አው ለፕሮጀክት በጣም ነው እኛ ጊዜ አስተማሪዎቹ አይጠቀሙትም እኛ ምንም ጊታብ ስንማር ትዝ ይለኛል አይ ያው በእንትን ነው ፎርክ ማድረግ ምናምን ይላል እንትን ዴፊኒሽን እኮ ነው የሚማር ነው ወረቀት የተማረው ዲፋይን ማድረግ ነው እኔ ኖ ዲስሪስፔክት ግን ያስተማራችሁ ኮንትሮል ሲስተም ሪፖዚተሪ የለውም ነበር አይ የተማረው በወረቀት ነው ፕሪንት ተደርጎ ቨርዥን ኮንትሮል ሲስተም ተብለን የተማረው ትዝ ይላል በቃ እንደ ኮንሰፕት ማለት ነው እኛ አልተማርን ወርቅ እናንተ እነሱ ጋር ነው እዛ ዲፊኒሽን ያጋ ነው ኮርስ ነበር ዲፊኒሽን እየተሰጠን ስንት ፔጅ ብራንች ምናምን ቻራት ፔጅ ፕሪንት አድርጎ መጣ ኮማንዶቹን እንዳለ ጊት ፑሽ ጊት ብራንች እንዳለ ሸምድ ነው ከዛ ቀለ ነው ግን ታቃላል አብዛኛው ግቢ የሚፈተነው አስተማሪ ፈተናው ኬ ነው የሚመጣው በቃ እንደዚህ ነው ዲፋይን ታረጋለ በቃ ሄ ነው ማለት ትባላል ከዛ ተፈተነ ተወጣለ ለፈተነ ወረቀት ተርተ ነው ተወጣ በወረቀት ቢጃረመልን አስተማሪ ነበር ተጣልተው ነበር ትዚ ለደም በየነ 8 ፔጅ ሰጥቱን አራ ፔጅ ለሰጠግማሽ 8 ፔጅ ለጻፈ ሳይነበው እና ስታሳዩ እኔ ይሄን ብቻ አንድ ይጻፍኩት ስለይዱ ሌላል ዳት ኢንዲያን ጋይ ከዛ በኋላ እኔ አንድ ፔጅ ጽፍልሃለሁ ምናን ብለ ተጨቃጭከው ወረቀት ሰጥተው እዛው ጋር ጻፍኩ እዛው ጋር ጽፈልኩ ለት ማርክ ጨመረል ያታቦት ለትምርቱ ሳይሆን ሰውዩ በቃ ይሆን የተመጣጣሰው ነው እንትን ነበር አስተማሩ ራሱ ዲስትሪቢዩትድ ሲስተም ሳ yes በጣም አዛ ወይኒ አራንተ ስንት ልታለብኝ እኮ ነው ብዙ የሚያስቁ ነገሮች አሉ። ይሄን መስማት የሚያስቁት ነገሮች መስማት ከፈለጋችሁ we can go like an hour ምናምን ግን እናንተ ማወቅ የምትፈልጉት ነገር ካለ yes ሶሻል ሚዲያ ማናጀራችን ፖስት ያደርጋል እንትል ላይ ኮሚቴው ላይ ትዊተር ላይ ምናምን ቴሌግራም ግሩፕ ምዛሬ የሚያረጋል እዛሬ ሪፕላይ ያረጋችሁ ማወቅ የምትፈልጉት ነገር ወር ምናምን ጻፉልንና ቀጣይ ኤፒሶድ ላይ እንሰራዋለን። መልካም ያ በተረፈ የዛሬ ኤፒሶዳችን እንግዲህ ከዚያም ከዚህም ቀማምሰናል ይጣፍጥ ነባራዊ ሁኑ ለኛ የራሽያ ዩክሬን ውስጥ ያደረገችውን ያለውን የሰላም ማስከበር ሁኔታ ምናምን ከበር አድርጋ ለዚህ ወጨረሻ ላይ አይባልም አይባል እዚህ ጋር ደረሳችሁ ሰዎች ወጨረሻ ላይ ደረሳችሁ ሰዎች ቁልፍና ቃና አስቀምጥላችሁ እስኪ አስቀምጥላችሁ ሰላም ማስከበር ሰላም ማስከበር ሰላም ማስከበር ካኒቱ ጋር ላይ ያይዝብን ይችላል ዩቲዩብ ተዋትም እንደዚህ ያለ ነገር ተዋደ አማርኛን ተረጉመዋል ታስባለህ ያው ይችላል አይችልም ሰላም ማስከበር ኃይል ጨምር ፒስኪፒንግ ማለት ነው ፒስኪፒንግ ማለት ዲሊት አስደርግም ዩቲዩብ ነው አሁን የሚያስቸግረን ነገር ሷ አንዴ በእንግሊዘኛ እንዳጥፉ እንደውም ፕሮፖጋንዳ እየጠቀሙ ነው የሚለው እንቲ ለማንኛውም የዛሬው ኤፒሶድ ይህን ይመስል ነበር ምንድነው ቃል ሰላም ሰላም ማስከበር ላይክ ኮሜንት ሼር ሰብስክራይብ
እዚህ ድረስ ሰው ሰብስክራይብ አድርጓል ላይክ ያደርጋል ኮሜንት የሚያደርጋል ብለን እናስባለን አዎ